سلام كميت تمشي فميت أني إذا خبركم تغاثة تلتنا من إشي هتاق راح ماسين لما عالتو إن بسرع مدرنا ثم لنا نايلو مزعبانا زين داق بروسو دم إشي هسافور كيس تزارة والو أبزينا زعبا ممن شو تساعد بلزا زبل بزعوينا لما عالتي ده ساس كنكايت لما عالتي مسانا دم سيو حاو سلومون ززغم ون حاو تغلي تيمين قاعد حان مزخم كم ون سيرا كارلو أقراب مدم ساي رجيم قاعد حان مزخم يحوات ززغم ون تغليت سلام سلام عوض سيراك كمي كان يوم كلاتكم تغليت سناتهم سيوخا تحت زلهم مكعملة دنيا لنا قرم بعد صبق كلاتنا قد من مدى من جنبارنا شير نبول لحواتنا كل غبة صح زي بزعبا من شوي ساعات بلزاز بهذا اللي كله من سينا من سي أقرأ حماسين أتي جبتن كون نتن حاك أن انتاي مثل بزعوينا ده ساسنا كاي سلزغنا أقر داسي مدى بكاس سلزغنا كلاتنا شير تاب تاب كوكو لينك نقبر مبارس ك قدامي تحطي باخا جمر حاوزه زي اسكا علامه حيل الكتريك بلزا نابز بي ككافل مخانو بزينات غري صلو حق انتو حساب كن ديسك كم تو خنلنا انت راح ما تبو هو لكن نسمع لنا زينا ابي ايرترا اير تي في تناي ناي سياس ناي صباح هايلو تلفزيون نزي ناي كبابي وين اب حزب الكفاف الحالي الكتريك اب بلزات تغيلو حجي ولا ولا احنا كوينينا على الكونه قليت بايلو يزرب علو مالتي حجي كن قدم نابتي حالي الكتريك مخناس افطاطرا ناي اسياس اب 30 عمت زينا ديو وي حبريتا دي ناب حزب كهب كلس انت هيد مسل ناب حقفه بتكبارسي اب حزب زتغبره نجر علو دي نعينا كانوا وداد رزلنا حج عبد زحلفة ثلاث عامات بولو ولا زي حج تراي كمان ده حق دفو عبد قرب هاك زي زن كلتا عمسي السياس ني تشاينا خيدا بكا كنت طبعا جمرينا معاد لعلى عسرته وعلات اقد دستي تفراري منا متينا لنا من تشاينا تباهي لزخونا نقر كايل لن او اشتغلت عمي عبد ناي روسيا بكا حجي معاتات ورات متي ومعات ناي كتبا حاجة زعت تغير لنا لو قلت بهايلو بناي راشا مقشا مع تعقيع تغير مع بروباغندا تغير انت ناي راشا كنت هاي كوين عند حلك زخون يلن ناي كوريا هم نيرو ناي عت ايلاند متصات نيرو ناي بوزح مالتي حج بمولو كن ابتي بوليتيكا وحالكي نت حزبنا نمدنغار نيش اي تسفا فتيركاس نعمت نخلت عمل زكايدا ناي سلطان منجد الامبر اب حزبنا زتتكبرن اب حكي يلن سلاس عمدكم يا خيدا حجي انت دا ازنا يبع تشاينا زي تتكبر ازنا يبع روسيا مقشا زي تتكبر ازنا يعطيلان مقشات دح زي تتكبر ازينا حالي الكتريك نمنتايو حجنا بس مراح ولعيو تهزبي نابو خنزوكو حينا زبحال زلو مالتي حجي نقسياس قلل نقري خاخ تردو حجي اب اير تي في ناب ايرترا خكفف المخانو ناب حزب خكفف المخانو اتي ناي حيل الكتريكي تنقير زلا بس مثل اند حركات يوم زي وقع وين حبريتا زي بوخ انت غيرهم ولو نتحكي نتكوننا اتي ابلزا تتقيل دلو حيل الكتريك نابي ناي معلا خمس وعلسي درو زي بروباغاندست حج تزعابي يد حرناي اول سعيد زي ايتيوبيا وجبرتي زي ود طاباز بها ثلاثه غيزي اب زمننا كدع عبد هاجر حماسنسي كنزي غيرو زدمي انا خمس غيرو زخد عيل انا دارغا حبتم قطر حاجه خدعتي اذا حجي كالا اي بروباغانديستي يخوين زول دحر اول مالتي اذا اذا نزي ناي بلزا ما مچو صعات انتي ناي عدنا اتخبا بس مرا زولو او كو علمو خانو تمال تزاري بولو حجي سياس بخلتي يا تبن زي وقع وين حبريتا تم حلال فلو مالا بعلاقه تم حلال فو بتلفزيون بغازيتا خالو حجي كل جزيه اينا يتحكينا خدمة مزلنا حجي اذا وقت ابا زارو وزلو اتي ما مچو ساعات ناي الكتريك ناب حزب زي كونس نابتا ناي مبادرو مدريزين زانا عد نفاس او نخو علي تي ساعات مهناتو تي الكتريك سي اتي عد ناس بزي حيل الكتريك ولا حنت خقبر سلازي كحل نزي ما مچو مزلو سلازي ازي اب ايريتيف تزريبو زلو ابناي اول قطمي تزريبو زلو حاسوتيو كم تاخذ لك زين نبلا
ንህዝብና ተስፋ ትፈጥረሉ ኣፀልሚቶ ንኦ ስለ ዘለዋ ካብዛ ፀልማ ክወፅእ እንታይ ዝገብር መዓልታዊ ዝምህለል እቲ ህዝቢ እቲ ፀልሚትዎ ዘሎ እዋን ከዓ ብሓይጣቱ ምዃኑ እዩ ዝንገር ነቲ ህዝብና ሓይጣትካ በዚሑ ሓይጣተኛካ እንዳተባሃለ በታ ቤት ትምህርቲ ሰንበት ትበሃላላ ናይ ኢትዮጵያ ቤተ ክህነት ብኣጀረን ከዓ እንታይ ዝገብሮ እቲ እስያስ ዘፀልሞቶቶ ገሃነብ እሳት ጌራታ ዘላ ሃገር ብሓይጣቱ ምዃኑ ገይሩ ክፅሊ እዩ ዝውዕል ካብቲ ሓይጣት ክወፅእ ሕጂ በቃ እዚ ሓይሊ ኤሌትሪክ ናብኻ ዩ ምስ ተባሃለ ከዓ እንታይ ይገብር ኣሎ ማለት እዩ ንዓመት ንክልተ ዓመት ዝኸውን ተስፋ ክገብር እዩ ኣብ መወዳእታ እታ ተስፋ ክትውዳእ ኣይትግበርን እዩ እታ ሃገር ሽዑካ ካልእ ሓድሽ ተስፋ ንዕኡ ዝኸውን ክመፅእ እዩ ማለት እዩ ሕጂ ኣብታ ዜና እንድሕርኢኸ እያ ኣብኣ ኩሉ ግዜ እንታይ ከምዚ ሓደ መሰጋገሪ ነገራት ከምዘይከውን እውን ንነገር እዩ እዚ ተዋዲዱ ዘሎ ናይ ፀዓቲ ሙሉእ ኣገልግሎት ኣይኮነ 24 ሰዓታት ሙሉእ ኣገልግሎት ከምዘይኮነ ንብድሕን ሕጂ እንታይ በቃ ተወሰኽቲ ነገራት ክግበር ምዃኑ ነጊሮም ኣለዉ ሕጂ እዚ ኣንታይ ትገብር ኣብቲ ህዝቢ ከምዘይውዕል ይነግሩካ ኣለዉ ሓንቲ ንእሽተይ ነገር ይህቡካ ኣለዉ ማለት እዩ ስለዚ እዚ ኣብ በለዛ ተገይሩ ዘሎ ናይ ዕደና ኣምባደሮ ምድሪ ዜን ዓድን ፋስ ደልዩ ኮይኑ ናብ ህዝብና ዝከፋፈል ኣይኮነን እቲ መንእሰይ ከዓ ነዚ ክነቕሓል ኣለዎ ፅቡቅ ሓውዚሓውቲ ክሊት ትምላላ እንተለካ ንዓ ክዕድል ክበካ ሰላም ከመይ ፀኒሕኩም ሓውዘ ዝብሪ ህዎ እንድዩ ኣነ ዝምላኣሉ ነገር እንተሃልኒ ወላ እቲ ተኽሊልናዮ ዝብልዎ ዘለዉ ወይ እተን ጀነሬተራት መቸም መጀመርያ ናቶም ኣይኮናን ከም ናቶም ገይሮም እዮም ዘውርይዎ ኩባንያ ዕደና ቻንካይ ናይ ቻይና እያ ተኺላቶ ኣብዝሓለፈ ግዜ እውን ተገሊፁ ነይሩ ገሊፅና ነርና ክኣቲ ከሎ ብብዙሕ ፈኸራ እንታሃዲድን ገለ ነይርዎ ከም ናቶም ገይሮም እዮም ድሕሱ እቲ ዝኸፈ ኣብዚ ንፁህ ሕብረተሰብ ቅዱስ ዝኾነ ሕብረተሰብ ሕጊ ኦሪት ብዝግባእ ዝኽተል ሕብረተሰብ ሓሳብ መንግስቲ ወይ ስርዓት ክልወካ ፀገም እዩ ምክንያቱ ንዕና ሓደ ካብቲ ክብርታትና ስንታይ ሓቂ ምዝራብ እዩ ንዘለዎስ ከም ዘለዎ ምግላፅ ማለት እዩ ከም ናቶም ገይሮም ኩባንያ ህንፃ ሻንጋይ ተኺላቶ ከተብቅዕ ሕጂ ከም ናቶም ገይሮም 22 ዋት ጥራይ ከም ተፍሪ ድማ ንገይሮምና ሓደ እዚ 22 ዋት ናይ ሓንቲ ካንሸሎ ሓደ ሃብታም ሰብኣይ ሲ ክንዛ ኣብ በለዛ ተኺልና ዝብልዋ ዘለዎ ጀነሬተር ተጠቂሙ ሲ ዕለታዊ ናብርኡ ክካይድ ይኽእል እዩ እዚ ሓደ መንግስቲ እሞ ከዓ ንሓንቲ ኣብ ኣገዳሲ መስመር ናይ ቀይሕ ባሕሪ እትርከብ ሃገር ብዙሕ ዕድላት ዘለዋ ሃገር 22 ሜጋዋት ዘፍሪ ሓይሊ ኤሌትሪክ ተኺልና ኢልካ ካብ ምዝራብ ዘሕፍር ነገር የለን እዚ ለቲና ግን ዘሕፍራን ዘፀብቀላን ዘፀብቀላን እውን ኣይትፈልጥን እየ ነዚስ ከምዚና ኢሎም እዮም ሒዞሞ መፅኦም ኣብቲ ኤሪቲቭ ማለት እዩ ሕጂ ሲ መጀመርያ ከምዝሓወ ዝበሎ ውፃእ ሓሰት እዩ ካልኣይ ድማ እዚ መቐፀልታ ናይቲ ኤርትራ እኩል ፀዓት ንኸይህልዋ ኤርትራ ንነዊሕ ዘበናት መቸም ካብ መግዛእቲ ናይ ጥልያን እንተጀሚርና ስጋብ መግዛእቲ ደርግን ሃይለስላሴ ናብ ዝነበረሉ እውን ፅቡቅ ኤሌትሪክ ትረክብ ዝነበረት ሃገር እያ ድሕሪ ናፅነት እውን ኣብ 1997-98 1.2% ነይርዋ ማለት እዩ እዚ ልዕሊ ፍርቂ ህዝቢ ኤርትራ ኣገልግሎት ኤሌትሪክ ረክብ ነይሩ ማለት እዩ ሕጂ ግን ኔጌቲቭ 52.2 ገለመለ ኣሎ ማለት እዩ እዚ ዳርጋ ትሕቲ ፍርቂ ህዝቢ ኤርትራ ሲ ኣገልግሎት ኤሌትሪክ ኣይረክብን እዩ እዚ ብቑዕ እውን ኣይኮነን ማለት እዩ ኣብ ርእሲ ተሓሶት ማለት እዩ ካልኣይ ወላ እውን ነዚ ናይዚ ከባቢ ናይ ዕደና ወርቂ ናይ እምባድርሆ ናይ ምድሪ እዚአን ናይ ዓዲ ንፋስ ሓሲቦም ሞ ይትከልዎ እቲ እዘን ጀነሬተራት እዚአን እቲሓንቲ ግዜ ይጥቀሙላ ፅንሕ ኢሎም ነታ ካልእቲ ይጥቀሙላ እቲ ንዕኡ ዝጥቀምሉ ነቲ ጀነሬተር ዝጥቀምሉ ነገር ድማ ካብ ነዳዲ ዝተወፀአ ካትራም እዩ እዚ ካትራም እዚ ብዙሕ ትኪ ስለ ዘውፅእ ኣብቲ ሃገር እውን እኩል ኣግራብ ስለዘየለ ካብዚ ጀነሬተር እዚ ዝወፅእ ካርቦን ሞኖክሳይድ ዝበሃል ካርቦን ኣሎ እዚ ካርቦን እዚ እንታይ እዩ ብከላእ ኣየር ይደስዕብ ኣደዳ
ሕማም ካንሰር ናይ ሳምቡቅ ካንሰር ብሮንካይት በሎ ዘይተፈልጡ መዓት ኣደዳ ሕማም እዩ ዝገብር ነቲ ከባቢ ብኣንፃሩ ካብ ዝህቦ ጥቕሚ ናይ ኤሌትሪክ እቲ ዘምፅኣሉ ናይ ጥዕና ፀገም እዩ ዝኸፍእ። ሕጂ ሰብ እዚ ክርድኦ ዘለዎ እንታይ እዩ? እዛ ኣበለዛ ተተኺላ ዘላ ጀነሬተርሲ መብራህቲ ዘይኮነት ክትህቦ ነቲ ከባቢስ ድሕሪ ንዝመፅእ ዓመታት ኣገዳሲ ሕማም እያ ክትገብሮ ማለት እዩ። ሰብ ነዚ ክርድኦ ክእል ኣለዎ። ወላ እውን እቲ ንሕና በዘን ጀነሬተራት ግዜን ጌርና ኢና ናይ ዕደና ወርቂ ብቲ ከባቢ ክነካይ ዝብልዎ ዘለዉ እውን እኹል ኣይኮነን። እዚአን ወርቂ በዘን ጀነሬተራት እዚአን ጌርካሲ ወርቂ ይኮነን ዝኾነ ነገር ትገብሮ ነገር የለን። ምክንያቱ ወርቂ ንክትዕድን 180 ሜጋዋት ይሓተካ ንሓደ ወርቂ ክትዕድኖ ማለት እዩ። እሞ ከዓ ኣብ ሰለስተ ንቁጣ እዩ። ናይ ሰለስተ ንቁጣ ናይ ዓዲ ንፋስ ኣሎ፣ ናይ እምባድር ኣሎ፣ ናይ ምድሪ ዜና ኣሎ። በዚ 22 ሜጋዋት ጌርካሲ ንሓንቲ ግራም ወርቂ እውን ክትዕድና ይትኽእል። እጂ በዚ ኣንፃር እንተሪኢካዮስ እዚ ናይ በለዛ ዝተተኽለ ሓደ ኤሌክትሪክ ዝብሎስ ኣብ ዘምፆ ዝኾነ ለውጢ የብሉን ፕሮፓጋንዳ ሃልክም ጥራይ እንተዘይኮይኑ ማለት እዩ። ሓራይ ሓዊ ተኽሊት ዘዚ ብጣዕሚ ፅቡቅ ጌርኩም ክትገልፅዎ ፀኒሕኩም። እዘን እስከ ተኽሊት ንዓኻ ዝሓቶ እዘን ሰለስተ ጀነነተራት ኣብ በለዛ ተተኺለን ዘለዋሲ ናይ ብሓቂ ዓቕሚ ኣለወን ድዩ ነቲ ዓድታትናን ነቲ ከተማታትናን ከብርሃሲ ክከፋፍላስ ናይ ብሓቂ ዓቕሚ ኣለወን ድዩ እዘን ንሪአን ዘለና ወላ ብዚ ኤርቲቪ ዝገልፅዎን ዘለዉ ሰለስተ ጀነነተራት ናይ ብሓቂ ሲ ዓቕሚ ኣለወን ድዩ ነቲ ዓድታትን ነቲ ከተማታትን ከብርሃ እስከ ግልፅ ኣብለና ድሕሪኡ ከዓ ንዘዚ ማለት እዘን ተኺሎመን ዘለዉ ከምዚ ቀዲመ ዝገለፅኮ 22 ሜጋዋት እዩ። 22 ሜጋዋት ከዓ ወላ ሓንቲ ይኸፍር ዘይክእል ኤርትራ ከምዚ ዝበልኮ 42 ሜጋዋት እዩ ዘፍርት ናይ ሕርጊጎ ማእከል መመንጫዊ ፀዓት ማለት እዩ። እዚ ብምሉእ ህዝብና 42 ሜጋዋት ከሎ ከማ ንህዝብና ስንታይ ክገብሮ ይከኣለን? እኩል ኣገልግሎት ኤሌክትሪክ ክህቦ ይከኣለን? ዳርጋ ትሕቲ ፍርቂ ካብ ህዝብና ሲ ኣገልግሎት ኤሌክትሪክ ይረክብ የለን ማለት እዩ። እዚኣ ሲ ንሓንቲ ዓዲ እውን ክስታይ ክትገብራ ይትኽእል። ንሓንቲ ዓዲ እውን ግቡእ ኣገልግሎት ኤሌክትሪክ ክህብ ኣይክእል። ሽንኳይ ንከባቢ ኣስመራ ወይ ንከባቢና ወይ ንበለዛ ወይ ንካርነሽን ወይ ንበዛ ወይ ሸውዓተ ዓንሰባ ለጎጨዋ ሰሓርቲ ወይ ንካልኦት ቦታታት ዘይኮነ ሲ ነታ ንበለዛ ከማን በዚ 22 ሜጋዋት ጌርካሲ እኩል ናይ ኤሌክትሪክ ፀዓት ክትህባ ይትኽእል ኒኻ። ዓቕሚ የብለንን። እንታይ እዩ እዚ ንፕሮፓጋንዳ ዘይከውን ተስፋ ምሻጥ። እዚ ስርዓት ለቲና ን34 ዓመት ዝተቐመጠሉ ሜላ እንተሃልዩ ዘይከውን ተስፋ ምሻጥ፣ ዘይጨበጥ ተስፋ፣ ተስፋን ሃፋን ጌርካ ነዚ ህዝቢ ምስቃይ እዩ። ንሓደ ሕብረተሰብ እኮ የለን እንተይልካዮ የለን የለን እዩ ህዝብና ኩሉ ግዜ ከምዚ ሶሉሽን ፈጣሪ ህዝቢ እዩ፣ ፍታሕ ፈጣሪ ህዝቢ እዩ። ንኣገልግሎት ናይ ኤሌትሪክ ክፈትሕ ይኽእል፣ ኩሉ ነገራት ክፈትሕ ይኽእል እዩ። እንታይ ኣብ ንገብርዎ ግን በቃ ነቲ ህዝቢ ዘየለ ተስፋ ይህብዎ፣ ዘየለ ተስፋ ይህብዎ። ሽዑቲ ህዝቢ ፅባሕ ክገብሩ እዮም። ድሕሪ ፅባሕ ሎሚ 22 ሜጋዋት ዘመንጩ ጀነሬተር ኣምፂኦም ኣለዎ ሞ ፅባሕ ንግ ከዓ ካብኡ ዝዓቢ ፀዓት ክተኽልሉና እዮም ተስፋ ኣለዎ ባዩ እዚ ስርዓት ገለ ክብል ምእንቲ ዘይከውን ተስፋ ናይ ምሻጥ ዓቕሚ ኣለዎም ማለት እዩ። እዚ እንተዘይኮይኑ እዚ እንተዘይኮይኑ ካልእ ዕላማ ወይ ትርጉም ሃልይዎ ኣይኮነን ወይ ዘን ጀነሬተራት እዚአን ንኤርትራ ብምልእታ ብሓንሳብ ናይ 24 ሰዓት ወይ እውን ቀፃሊ መብራህቲ ወይ ንሓይሊ ኤሌክትሪክ ፀዓት ክህባ ኣይክእላን እየን። ዓቕሚ እውን የብለን። እተን ጀነሬተራት እውን ናይ ቀደም እዮን ዝኾነ ሶፍቲኬትድ ይኮና። ስለዚ ምዛ ዘላ ዓለም ዝኸይድ ናይ ፀዓት ኤሌክትሪክ ወይ እውን መመንጨው ፀዓት የብልናን። እዚአን እውን ኣካል ናትን ዝኾነ ዓይነት ንቅድሚ ድስጉም ወይ ፕሮግረሲቭ ዝኾነ ናይ ፀዓት ሕቶ እውን ክምልስ ኣይክእላን እየን። ፅቡቅ ብጣዕሚ ጌርካ ኣብሪካዮ ሓዊ ተኽሊ። ዓቕሚስ የብለኒ ዘን ተተኺለን ዘለዋ ሰለስተ ጀነነተራት ሲ ዓቕሚ የብለኒ ነቲ ዓድታትን ነቲ ገጠራ ነቲ ከተማታትን ከብራ። ብጣዕሚ ፅቡቅ መግለፂ እዩ። እስከ ሓውዘ ዚ ታሕቶ እንድሕር ዳ በሪሃትልካ ኮይና ያ ንፅርቲ ያለላ ሲራክ ገሊፅዎ ይትናተን ዓቕሚ ኣብዚ
ዝሓለፈ ካብ ዘመነ ጥልያን ጀሚርካስ እቲ ሓይሊ ኤሌክትሪክ ናይ በለዛ ሓደ ሰብ እዩ ተኺልዎ ሓደ ውልቀ ሰብ መንግስቲ ጥልያን ኣይኮነ ወይ ገዛ ደርብ ዝነበረ ጥልያን ብሞሰሊኒ ዝምራሕ እሱ ይኮነን ተኺልዎ ሓደ ሃብታም ነጋዲ ሰብኣይ ሕርሻ ክገብር ጥሪት ከፍሪ ናይ ሓሰማ ናይ ገለ ንኸፍሪ ናይ ስጋ ውፅኢት ሰባ ውፅኢት ፀባ ፋርማጆ ንኸፍሪ እዩ ነታ ሓይሊ ኤሌክትሪክ ተኺልዋ ትዘገርም መጀመርታ ፕላንስ ብከምኡ ይመፅ እዩ እቲ ሰብኣይ ሴዳው ይበሃል ክሳብ ሕጂ ሴዳው ኢና ንብሎ ነቲ ሓይሊ ኤሌክትሪክ ኩሉ ሰብ ፈልጦ እዩ ሴዳው በለዛ እዩ ድበሃል እንዳ ሴዳው እቲ ሴዳው ድበሃል ኢታልያዊ ሰብኣይ ተኺልዋ ንዓ ካልኤይቲ ኣብቲ ከባቢ ቃኘው ነራቶ ኣብዚ ሃበን ከባቢ ዕዳጋ ሓምስ እዚ ሽሙ ካ ጠፋኣኒ ኣብኡካ ተኺሉ ነይሩ ዳ ሓንታ ትራንስፎርመር ነዚአን ክልትኤን እቲ ሴዳው ዝበሃል ሰብኣይ ተኺልዎን ሕጂ 24 ሰዓት ተብርህ ነራ እቲ ኣብ ግዜ ጥልያን ዝተኸላ ሰብኣይ ሲ ኣብ 24 ሰዓት ብርሃን ትህብ ነራ ወላ ኣብ ግዜ ደርጊ ቅድሚና ፅነሲ ኣገልግሎት ናይ ኤሌክትሪክ 24 ሰዓታት እኒሩ ሕጂ እሰያስ ኣምፀየን ትብለን ዘላ ጀነተር ሰለስቲኤንሲ እታ ሓንቲ ጀነተር 6 ሰዓት እንተ ከተብርህ ፈቲና ትትኮስ እያ 6 ሰዓት ከተብርህ ዓቕሚ የብላ እቲ ናታ ማክሲማም ክሳብ 6 እዩ ኣብ 4 ሰዓትን ፍረቓን እንተ በፂሓ ጠጠው ከተብላ ክትከል ኣለካ ነታ ሓንቲ ክትውላዓ ኣለካ ሕጂ ናይ ሰለስቲኤን ድምር ሰዓት እውን በቢ 6 ሰዓት እንተጌርከያሲ 24 ሰዓት እውን ክመፅ ኣይከኣላን ንሰለስቲኤን ሕጂ ኣብ ውሽጢ 24 ሰዓት ዘየብርህ ጀነተር ገዚእኻ ንህዝቢ ከከፋፍል ምባል በቃ ኪኖ ተስፋ ፈጢርካ ምትላል ካልእ ወላ ሓደ የለን ወላ ከምዝተኽሊ ክብሎ ፀንሐ ነቲ ናይ ዕደና ኮይ ነቲ ናይ ዕደና ኢላ ምፅያተን ከላስ ነቲ ዕደና ዝኸውን ዓቕሚ እውን የብለን ነቲ ቀዳማይ ክፋል ላዕሊ ላዕሊ ደደ ኮይኑ በቃ ኣብቲ ካልኣይ ደረጃ ንድሕዳ በፅሑም ዕደና ክገብር ኣይክእላን እዩ ከፃሪ ኣይክእላን እየ ዚአ ሕጂ በዚአን ጌርካ ግን እንታይ ትገብር ዜና ትህብ ነቲ ህዝቢ ፕሮፓጋንዳ ትህቦ እታ ኣብ ህዝቢ ትድለ ዘላ ሕጂ ብንዳእስያስ እንታይ እያ እታ ተስፋ እያ ተስፋ ፈጢርካስ ንክልተ ዓመት ዶ ንሰለስተ ዓመት ትቐፅል ዓንቲ ወይ ተንኪፍዋን እዩ ከኣትዋ ከለዋስ ከመይ ዓይነት ምቕባል ተገይርለን ድሕዚ ክረኸንኩም ውልዕ ውልዕ ኮነ ከኣትዋ ከለዋ ጥራይሲ ተስፋ ገይሮም ሉ ነቲ ህዝቢ ከሎ ገና ከይተጀመረ ከሎ እንታይ ገይሮሞ ንዓመት ንክልተ ዓመት ዝኸይድ ተስፋ ሂቦሞ ፀኒሑ ሕጂ ከንስያ እዛ ተተኺለን ዘለዋ ሕጂ ብርሃን ክንህብ ኢና የብላ ኣለዋ ተባሂሉካ ሕጂ ንሓደ ዓመት ክልተ ዓመት ነቲ ህዝቢ ብተስፋ ንክቅፅል ዝግበር ሜላ እዩ እምበር ኣብ ዓቕሚ መፂኻ ዝኾነ ዓቕሚ የብለን እቲ ዘገርም እዚን ጀነተር እዚአን ሓደ ሃብታም ሓረስታይ ኣብዚ ምዕራብ ዓለም ኣብዚ ፈረንሳ ንሓደ ስታላ ዘፍሪ ኣብኡ ውፅኢት ፋርማጆ ውፅኢት ፀባ ውፅኢት ኩሉ ነገር ዘለዎ ገይሩ ዳሕሪ ሰብኣይ ሰለስተ ጀነተር ከምዚአን ኣለዎ እዚ ተንተቐለላ እየ ሕጂ ኖርማል ሓደ 5 ኮኸብ ወላ 4 ኮኸብ ዝዓቐኑ ናይ ሆቴል ዋና ከምዚ ጀነተር ኣለዎ እቲ ኤሌክትሪክ እንድሕር ጠፊኡ ቀጥታ እቲ ትራንስፎርመር ኣብኡ ከሎ ምስታ ጀነተር ርክብ ገይሩ ፀንሕ እሱ ተወልዑ ኣገልግሎት ብርሃን ናይቲ ሆቴል ዘየቋርፅ ይኸውን ሕጂ እንታይ እዮም ዝብሉና ዘለዉ እቲ ህዝብና ዓፊኖሞ እዮም ንዓመታ ዝኾነ ሓበሬታ የብሉን ልዕሊ ዓቕምና እዩ ንህዝብናስ ልዕሊ ዓቕሚ እዩ እዚ መፅኢ ዘሎ ሓደ ኤሌክትሪክ ዶ ገለዶ ዝበሃል ክመራመረሉ ድዩ ክፈልጦ ድዩ ክሓተሉ ድዩ ከመይ ዝሰርሕ ንክርድኦ ሽግር ስለ ዝፈጠር እታ ስርዓት ነዚኣ ዜና ጌይራ ጥራይ እንታይ ብተስፋ ጌርካ ንንእሽ ዓመታት ኣታሊልካ መጓዓዝያታ ስራሕ እምበር ዓቕሚ ትበሃል የብለን ዘን ጀነተር ዝኾነ ሓረስታይ ዝውንናን ጀነተር ዝኾነ ሆቴል ዝውንን ጀነተራት እየን ልዕሊ ኩሉ ከ ምዚ ተኽሊ ዝበሎ ናይቲኦም ትካል ቻይና ባዕላ እስያስ ናይ ዓደገተት ሕጂ ኣብ ዕዳ በዘን ጀነተር እውን ሓደ ዕዳ ኣለዋ ድሕሪ ሃገር ሰለስተ ጀነተር ጥራይ ደኮናስ ናይ ብሻ ብኹም እየን መፅን እቲ ናይ ብሻ ዘለዋ ከምዚአን ሰለስተ ጀነተር ነረን ሰለስቲአን
እቲ ትካል ግዜ ይወን መጽዩ ወላ ናይ ዛራ ቆሙ እቲ ትካል ግዜ ይወን መጽዩ ምክንያቱ ኣብ ኤርትራ ዝኾነ ኤሌክትሪክ ክፈጥር ዝኽእል ዓሚ ስለዘየለ ባዕሉ እቲ ትካል ኤሌክትሪክ ፈጢሩስ ክዕድል ምዃኑ ኣብቲ ውዕል ተሰማሚዒ ዝመፅእ ስለዚ እዛ እንዳ ግብረሰዶ ምስያስ ኣፈወርቂ እንትርፎ ምሕሳውን ኣብቲ ዓዲ ከሎ ኮይና ከዓ እቲ ርኩስ ስራሕ ግብረሰዶማውነት ምስ ሕፋሕ ናታ ፅምኢ ክተውርደ ድየ ኮይና ብዛዕባ ህዝብና ተገዲስ ኣይትፈልጥ ሓሚም ኣይፈልጥ ንዕኡ ዝኸውን ኣገልግሎት ኤሌክትሪክ ኣይኮነትን ኣዋዲዳ ዘላ ንክትሰርቀሉ ንክተታልለሉ ጥራዩ ሲራ ኦኬ ፅቡቅ ብጣዕሚ ፅቡቅ ገይርኩም ገሊፅኩሞ ስለዚ ሲ እዘን ጀነነተር እዘን ኣበለዛ ተተኪለን ዘለዋ ሰለስተ ጀነነተር ሲ ዓቕሚ የብለኒ ነቲ ዓድታት ኩን ከተማታት ከገልግላስ ዓቕሚ የብለኒ እዚ ትገብሮ ዘሎ ፕሮጋጋንታ እዚ ትገብሮ ዘሎ ሓሶት ከዓኒ ከምቲ ኩሉ ግዜ ቅድሚ ሕጂ ዝገብሮ ዝነበረ ሓሶታት እዩ ሓድሽ ታክቲክ እንዳፈጠረ እዩ ሓድሽ ሓሶታት ደምፅእ ዘሎ ማለት እዩ ብጣዕሚ ፅቡቅ ጌርኩም ገሊፅኩሞ ናባኻ ዓወታ ፅቡቅ ሓውዘ እዚ እስከ ናባኻ እዛ ሳሰይቲ ሕቶ ኣብዝ ሓለፈ ግዜ እዘን ጀነነተራት ናይቲ ትካል ዕደና ቻይና ምዃነን ክንገልፅ ፀኒሕና ሕጂ እውን ክትገልፅዎ ፀኒሕኹም ማለት ምስ ዜና እስያስ ንህዝቢ ከካፋፊልና ምባሉስ እስከ ተኣሳሲርኩም ዝያዳ ኣብርህሉና እዎ ኣጋጣሚ ተንኪፍናልኩም ፀኒሕና እቲ እሰያስ ዓንቲ ወይ ጀሚርና ነርና ብክልተ ነገራት እዩ ዝሕሱ ዘይወግዓውያን ኣለዉዎ ሓሰውቲ እቲ ወግዓውያን ዝበሃል ሓሰውቲ ከ ኣለዎ ሕጂ እታ ወግዓዊ እታ ዜና ናይ ኤርቲቪ ኢሎም ዶምፅዋ እታ ጋዜጣ ሓዳስ ኤርትራ ገለ እያ እቶም ዘይወግዓውያን ዝበሃሉ ከዓ እቶም ካድራት ኣብ ወልሲዒድ ሕጂ ናታ ፕሮፓጋንዲስት እያ ዘላ እዚ ወዲ ጣባ ኢላሳማረ ገለ ዝበሃሉ መኒ ዝበሃል ሓደ ኣኽሊሉ ገለ ዝበሃሉ ኣለዉ ኣብ ዝደገ ማለት እዩ ሕጂ ንክልተ እዩ ነቲ ኣብቲ ውሽጢ ኤርትራ ዘሎ ዝኾነ ኣክሰስ ናይ ሓበሬታ ድዩ ናይ ኤሌክትሪክ ድዩ ናይ ኢንተርነት ስለዘይብሉ ኣብ ከሎ ብድብድቡ ዝተዓፈነ ህዝቢ እዩ እቲ ኮንኮ ናይ ሓበሬታ ግዜ ዘሎ ግን እዚ ኣብ ደገ ዘሎ ህዝብና እዩ ሕጂ ነዚ ኣብ ደገ ዘሎ ህዝብና እዮም እቲ ብቐንዲ ዝግደስሉ ሕጂ ኣብዚ ኣብቲ ኤርትራ ዘላ ዜናን እዚኦም ኣብዚ ዘለዉ ካድራት ዘይወግዓዊ ሓበሬታ ዝህቡን ብህበይን እዩ ዝመፅእ ሕጂ ራእዮ እዚኦም ኣብዚ ዘለዉ እቲ ሓይሊ ኤሌክትሪክ በለዛ ኣብ ጉዳይ ናይዚ ዕደና ከምዝውዕል ይዛረቡ ኣለዉ እታ ኣብ ኤርቲቪ ትመሓላለፍ ዘላ ናይ እስያስ ከዓ እንታይ ኣብ ህዝቢ ከምዝውዕል ገይሮም የቕርብዎ ኣለዉ ሕጂ ነዚ ኢና ከዓ ነቲ ህዝቢ ኩሉ ግዜ ፖለቲካ ክልተ ነገራት እዩ ዘለዎ ወግዓውን ዘይወግዓውን ሓበሬታ ኣለዎ እቲ ዘይወግዓዊ ብመንግስቲ እዩ ኮነ ኢልካ ዝግበር እዩ ካብኡ ዝፍለ ኣይኮነን ብመደብ ነቲ ህዝብስ ከመይ ጌይርካ ኣዳናጊርካ ኣብቲ ትስርዓት ዝደልዮ ሓሳብ ኣፅኒሕኻስ ግዜያዊ እንታይ ትህቦ ማለት እዩ ተስፋ ሂብካ ተጓዕዘ እዩ ሕጂ እሰያስ እዚኦም ፕሮፓጋንዲስት ረኣይዎም እዞም ኣብዚ ዘለዉ ዘይወግዓውያን ሓበሬታ ዝሕልፉ ብምሉኦም ብሓደዮም ታወረ ዘምፅዋል ሕጂ እሰያስ ነቲ ህዝቢ በቃ ከከፋፍለየ እንዳበለት ባዕላ ከዓ ፅሒፋ ነቲ ህዝቢ ከምደይ ምዃኑ ኣብዚ ደገ ዘለዉ ህዝቢ ንክኣምን ነቲ ቀስ ብቀስ ነቲ ናይ ዕደና ክውዕል ምዃኑስ ከም ዝቕበሎ ግበርዎ እዩ ዝበሃል ተቐቢልዎ ክፀንሕ ክእል ኣለዎ ሕጂ እዚኣ ስለ ዝኾነት ድሮ በዓል ወጣባ እንታይ ጀሚሮም ኣለዉ ንዕደና ከም ምዃኑ ኣብቲ ህዝቢ ከዓ ንእሽተይ ክከፋፈል ምዃኑ ኣወሃሂዶም ዝዛረቡ ኣለዎ ማለት እዩ ሕጂ እቲ ህዝብናስ ኣየናይ ተሓቂ ክረክብ ዘለዎ ኩሉ ግዜ ኣይናይ ሓበሬታ ይተሓቂ እቲኦም ዘወግዓውያን እንታይ ይብሉ እስያስ ኣብቲ ወግዓዊ ሓበሬታ እንታይ ትብል ኩሉ ግዜ ከነፃፅር እዩ ዘለዎ እቲ ህዝብና ንዕኡ ኢና ከዓ ነለብሞ ዘለና ንኣብነት ኣብ ዝሓለፉ ዓመታት ውዕል ምስ ቻይና ጌርና ከምዚ ውዕል ምስ ሩስያ ከምዚ ጌርና ናይ ቁጠባ ውዕል ምስ ዓጢልያን ከምዚ ጌርና ውዕል ምስ ኮርያ ከምዚ ጌርና ተባሂሉ ሲ መዓት መናፍሒ ተናፍሒ ኢሉ ሓቀ እስያስ ካ ምፅ ኢላ ኣብዚ ብቀዳማይ ናይ ኢንተርቪው ድሕሪ ናይ ቻይና መገሻ ዝኾነ ውዕላት ጌርና ይንፈልጥኒ ኢና ክንሓስበሎም ሲ ዕድላ ተዋሂብና ኣሎ ክንሓስበሎም ጥራይና ኣብየ ናይ ፅላት ብፅላት
ዓብይ ናይ ውዕላት ንገብር ሲ ነቲ ሓበሬታ ወይቲ እቶም መንግስትታት ኣዳልዮሞ ዘለዉ ሓሳብ ንዑ ጥራይ ና ሒዝና የመፂና ዘለና ዝኾነ ውዕላት ሲ ጌርና ይንፈልጥ ኣይገበርናን ኢላ ከዓ ፍሪሳቶ ሕጂ ርኣዮ ኣብቲ ዝሓለፈ ክልተ ዓመት ሰለስተ ዓመት ሳሊዋቲ ብዘይወቃዕዊ ሓበሬታ ዝሃበትና ዘረባ ማለት እዩ ምስ ተሳለያ ኦረዲ ፈሽል እዩ ድሕሪ ክልተ ዓመት ክትግበር ስለዘይከኣለ እቲ ህዝቢ ከዓ ክትግበር ስለዘይረኣዮ እቲ ፕሮፓጋንዳ ዝነበረ ክፈሽል ስለዝጅመር ነየናይ ቶምፆ ሽዑ ነቲ ሓቂ ቶምፆ ነቲ ሓቂ ታርኖ ሕጂ ነቲ ሓቂ ናይ ቀደም ከምዚ ኢልኩም ተዛርቡ ትብሎ ዝነበረት ንዑ እንታይ ጌራቶ ደምሲሳቶም ማለት እዩ ሕጂ ከዓ ንሳ እያ ክትመፅእ ንሕና ክንደይ ዓመታት ኢና ነጊርና ዝትግበር የለን ብንዳ እስያሲ ወላ ሓንቲ ዝትግበር የለን ኣብዚ ሃገር ኩሉ ግዜ ግን በቃ እንዳሓሰወት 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 ከይዳ እንዳተላለት እንዳተላለት እያ ትኸይል እቲ ህዝብና ሕጂ ብተፈጥሩ እንታይ እዩ ናይ ቁጠባ እምርኡ ተስፍኡ ኸም እዩ በዚ ኣዮም ከዓ ድመዝምዝዎ ሎሚ ጤሳ ወላ ክትወስድ ኢኻ መሬትካ ክተብል ኢኻ ንገድ ነጋዳይ ሕረስ ሓረስታይ ክኸውን እዩ ወላ ብናይ ኣብ ናይ ኣብ ዕርቂ ነበረ 218 ሽዑ እንታይ ዓይነት ፕሮፓጋንዳ ይመፅ እዩ ኦ ሎሚ ንገድ ነጋዳይ ሕረስ ሓረስታይ ክኸውን እዩ ከም ድልየትና ክንከውን ኢና በቃ ሕጂ በሽበሽ ክብል ቅጫና ፀባና ተባሂሉ ሙዓክ ተነፊዕ ኣብ እንታይ ከርኢ ኢና ወላ ሓንቲ ይረኣና እንትርፎ ብመደብ እቲዮም ደቂ ስዋዓት ንኣሽ ዝተረፉ ኩናት ፈጢርካ ኣብኡ ንምፅናት ካልእ ወላ ሓንቲ ይረኣና ስለዚ ሲ እሰያስ ተዳናጉሮ ሜላታት ህዝብና ለይትን መዓልቲ ንነብሮ ኣለና ብፍላይ እዞም መንእስያት ኮይንኩም ነዚ ተረድእዎ ካብ እሰያስ ተስፋ የለን ካብ እስያስ ተስፋ ትገብሩ ድሕር ኣለኹም ትዕሽነት በቃ ጌና ደብዲብኩም እዩ ዘሎ ስለዚ ካብ ዕሽነት ወፂኹም ከዓ ክውንነት ረኣይዎ እንታይ ትገብር እስያስ እንታይ ትብል ኔራ እንታይ ከተተግቢሩ እንታይ ከኮይኑስ ንዑ እንዳረኣኹም ኢኹም ክትከዱ ዘለኩም ኣብኣ ከለካዚ እንታይ ክትብል ፀኒሕካ ሲ በቲ ኤርቲቪ ሓይሊ ኤሌክትሪክ እዩ ኢሉ ይዛርብ ነቲ ህዝቢ ንመብራህቲ ኢሉ ይዛርብ እስያስ በዚ ብበዓል ወዲ ጣባ በዞም ዘይወግዓውያን ከዓኒ ነቲ ዕደና ወርቂ ገለ እንዳለ ብጭቀብሎ ስለምንታይ ከምዚ ዝገብር ሕጂ እዚ ናይ ወዲ ፅባሕ ንጎሲ እስያስ ነቲ ዕደና ወርቂ ደው ዘብሎ ኣካል እንድሕር ድኣ ዘየለስ ነቲ ዕደና ወርቂ ክጅምሮ እዩ ሓቀይ ስለዚነቲ ሰብ ፅባሕ ንጎ ዝጀመሩ ነቲ ዕደና ወርቂ እቲ ሰብ ከይሕድሶሞ ዋጭ ከይብል ለሚድዎ ንክፀንሕ ድዩ ብከምዚኦም በዓል ወዲ ጣባ ገይሩ ንዕደና ወርቂ ገለ እንዳለ ወስ ዘብለሎም ዘሎ ንምንታይ ዕላማ ይኸም ትገብር እስያስ ብኤርቲቪ ትዛረቡ ካልእ በዚ በዓል ወዲ ጣባ እዞም ዘይወግዓውያን ትዛረቡ ከዓ ካልእ ንምንታይ ዕላማ ይኸም ዝገብር እስከ ቁርብ ንእሽይ ኣብርሃ ብለና ሞ ፅበቲ ኣስተብሂልካ ፅበቲ ሕቶ እቲ ዕደና ኣበይ ዝትግበር ዘሎ ሲራ እቲ ዕደና ኣብቲ ኤርትራ እዩ ዝግበር ዘሎ ኣብቲ መሬት እዩ ዝግበር ዘሎ ኣብቲ ባድሮ ኣብቲ ምድሪ ዜ ኣብቲ ዓዲ ንፋስ ድባርባ እዩ ዝግበር ዘሎ እዚ ሕጂ እቲ ህዝቢ ዝቕመጠሉ እቲ ህዝቢ ዘለዎ እዩ ዓደታትና ዘሎ ህዝብና ዘለዎ እዩ ኣብዚ ደገ ግን የለና ኣብቲ ዓድና ኣይኮንና ንቕመጥ ማይልስ ኪሎሜተራት ኢና ርሒቕና ዘለና ካብ ሕጂ ኣብቲ ዓዲ ንዕደና እዚ ኤሌክትሪክ ዝገብሮ ዘለኹ እንተደኣ ተባሂሉ እቲ ህዝብና እንታይ ዝኸውን ዘሎ ትፅቢቱ ብዛዕባ ሓይሊ ኤሌክትሪክ ዓድታት ክበርህ ንዕደና ምዃኑ እንድሕር ዳ ፈሊጡ ከዓ እቲ ዕደና ከዓ ብዙሕ ጎስጓስ ጌርና ፍርሒ ፈጢሩ ኣሎ እቲ ህዝቢ ዝዕደናሲ ሽግር ኣለዎ ከምዝብሉ ኣለዉ እዞም ደቅና ገለ እናበለይ ይዛረባሉ ሕጂ እንተደኣ ተኩሳቶ ኣብቲ ሃገር እቲ ህዝቢ እንታይ ክኸውን ቀጥታ ብዛዕባ ዘለዎ ማሕበራዊ ኣገልግሎት ናይ ኤሌክትሪክ ተሪፉስ ንዕኡ ተናዒቑ እቲ ቀዳማይ ደረጃ ናብ ኣገልግሎት ናይ ዕደና ከምዝውዕል እንተ ሰሚዑ ገለ ቁጥዐ ክገብር ክእል ሕጂ እስያስ ነዛ ቁጥዐ እዚኣ ከይትመፅእ እንታይ ትገብሮ ብሓሶት ናባኻየ ከከፋፍሎ ንዓኻየ እታ ህዝቢ ናባኻ ከተማኻ ዓድታትካ ክበሪ እዩ ሕጂ ብርሃን ብርሃን ክትከውን ኢኻ ተባሂሉ ዜና ግበር ኣብዚ ደገ ማይልስ ኪሎሜተራት ርሒቕና ዘለና ግን ክንቅበሎ ኣለና እቲ ዕደና ናብ ዕደና ከምዝውዕል ሲ ተቐቢልናዮ ወላ ሓንቲ ክንገብር ኣይንኽእል ኢና ኣብዚ ተቆጣዕ ኣይትቆጣዕ እንታይኻ ንእስያስ ኣይተርክበላን ኢኻ ሕጂ እቲ ንእስያስ ዘርክበላ እቲ ኣባይታ ዘሎ እቲ ህዝብና እዩ እምባደሮ ሃንደበት ንዕደና እዩ ናብ እምባደሮ ኣይውዕልኒ እዚ እንታ ሽምንተ ኢሎ እምባደሮ ብምልእ ተተስያ እንታይ ክትገብር እያ እስያስ ላሓንቲ ገብሮ ነገር ኢሉ ሕጂ
እዚ ታ ከይመፅእ ግን ኩሉ ግዜ እቶም ዘይወግዓውያን ነቲ ወግዓዊ ክቅበሎ ዝግብኣና ይነግራና ኣለዋ እትና ብሓቂ ኣበይ ውዕልቲ ሓይሊ ኤሌትሪክ ይነግሩና ኣለው ነትና ብሓቂ እስያስ ግን ነቲ ኣብ ህዝብና ዘሎ ኣብኡ ስለዝሰምዖን በታ ኤሪቲቭ ጥራይ ዝሰምዕ ኣይሰምዕ ካልእ የብሉን ዝኾነ ናይ ኢንተርነት የብሉ ካልእ ቻነላት ክሰምዕ ኣይክእልኒ ገለ ነታ ኤሪቲቭን ነታ ድምፂ ሓፋሽን ግን ብኣገይሩ ናብኡ ከምዝውዕል ገይሩ እዩ ሕጂ ሓሲቦ ዘሎቲ ህዝቢ። ስለዚ እሳያስ ብሜላያ ትገብሮ ዘይወግዓውያንን ወግዓውያንን ከመይ ይሰርሕ ንመን ኢኻ ኸ እንታይ ትህቦ ትፈልጥ እያ ብከምዚኣ ተዳልዎቲ ወግዓውን ዘይወግዓውን ሓበሬታ ሲና ፅቡቕ ሓውዘ እዚ እስከ ተኽሊታዊ ከለካ እንታይ ሓድሽ ነገር ስለ ዘሎ እዩ እዚ ናይ ሓይሊ ኤሌክትሪክ በለዛ ምስቲ እስያስ ናይ ባሓቂሲ እስያስ እጂ ዕላማ ኣለዎ ድዩ ፕሮግራም ኣለዎ ድዩ ምስቲ ወፂኢ ዝዛረቦ ዝኾነ ፕሮግራም የለን ዕላማ የለን ሳሓንፀፀ የለን እዩ ዝብል ሞጅስ እንታይ ሓድሽ ነገር ስለ ዘሎ እስያስ ከናይ ባሓቂ እጂ ልዕሊ 80 ረጊፁ ሲ ነዚ ናይ መመንጨዊ ሓይሊ ኤሌክትሪክ ንሙሉእ ህዝቢ ዝከብር ዝኽእል ዓቕሚ ኣለዎ ድዩ ሕጂ ክገብር ከትኩ ሓውዘ ዝከብሮ ዝፀንሐ እንታይ እዩ እስያስ ንኤርትራ ዝኾነ ዕላማ ሃልይዎን ነይርዎን ኣይፈልጥን እዩ ካብ ኤርትራ ነፃ ሃገር ካብ ትኸውን ማለት እዩ ኣጀንዳ ናይ እስያስ ከምዚ ተደጋጋሚ እንብሎ ንድሕሪ ዝተወሰነ ግዜ ንኤርትራ ከምዘይትሰርር ጌይርካ ኣካል ኢትዮጵያ ምግባራ እዩ እዚ ተቃዋሚ ዕላማ ናይ እስያስ እዩ ክቅየር ዘይከኣል ሕጂ ግን ህዝብና ነዚ ክቕበሎ ኣይክእልን እዩ ህዝብና ሲ ንኤርትራ ኣካል ኢትዮጵያ ክኸውን ኣይደልን እዩ ምክንያቱ ሃገሩ እያ ሃገሩ ሕሊፉ ዝህብ ህዝቢ ይኮነን እጂ እስያስ 34 ዓመት ኣብ ስልጣን ኮፍ ኢሉ ናይ ኢኮኖሚ ሕቶ ናይ ኤርትራ ክምልስ ኣይከኣለን መደቡ ስለዘይኮነ ማለት እዩ ናይ ፀዓት ኤርትራ ክምልስ ኣይደልን እዩ ምክንያቱ እዚኣ ሲ ኣብ ትሕቲ ጥልያን ዝነበረት ሃገር ኣብ ትሕቲ እንግሊዝ ዝነበረት ሃገር እሞ ከዓ እኩል ናይ ፀዓት ሕሉፍ ሓሊፋ ሲ ኢንዳስትሪ ዝነበረ ሃገር ኢና ንዛረብ ዘለና ሕጂ ሕጂ ብዛዕባ ሓንቲ ኣብ ማእከላይ ኣፍሪቃ ዘላ ሃገር ወይ እውን ህዝባ ዘይማዕበለ ሃገር ኣይኮነት ንዛረብ ዘለና ብዛዕባ ሓንቲ ካብ 920 ስጋብ 930 ንኢሮጳ ሰደድ እተሰድድ ዝነበረት ሃገር ዓበይቲ ፋብሪካታት ዝነበራ ናይ መካይን ፋብሪካ በሎ ናይ ጥጥዕ ፋብሪካ በሎ ናይ ክዳን ፋብሪካ በሎ ናይ ገለ በሎስ መዓት ፋብሪካ ኢንዳስትሪ ዝነበረ ሃገር እሞ እኩል ፀዓ ዝነበረ ሃገር ኢና ንዛረብ ዘለና ሕጂ እንታይ እዩ እዚ ሰብ እዚ እንታይ እዩ በቃ ሓደ እቲ ክድምሰስ ዝደለየ ፀዓት ናይ ኤርትራ እዩ ድሕሪ 98 ኩሉ ፅላት ናይ ኤርትራ ሓደ ብሓደ እዩ እንዳወደቀ መፅ እዩ ኣብ ፀዓት ክንዛረብ ከለና ድማ ርእዮ ኣብ 201 ሓደ ነጥቢ 12 ዝነበረ ሕጂ ኣብ 222 ተኸይድካ ግን እንታይ ነጌቲቭ ይወሪዱ ነጌቲቭ 52 ነጥቢ ገለ እዩ ኮይዱ ማለት እዩ እዚ እንታይ ማለት እዩ ለቲና ዝኾነ ዕላማ የብላን ንፀዓት ናይ ኤርትራ ክትምልስ እንታይ እዩ እቲ ጉዳይ ከምዚ ሓውዘ ዝክብሎ ዝፀንሐ ነቲ ዕደና ንምቅልጣፍ እዩ ነቲ ናይ ኣብ ከባቢ ዝግበር ዕደና ንምዕዳን ወይ እውን ነቲ ወርቂ መሕፀብ እዩ በሎ መኩዓት እዩ በሎ ወይ እውን እቲ ካምፓኒ ናይ ሻንጋይ 24 ሰዓት ክዕድን ክኽእል ኣለዎ ብዘይ ዕረፍቲ ክሰርሕ ክኽእል ኣለዎ ነዚ ንምድላው ኢሉ ድመፀ እዩ እዚ እውን ባዕሎም ኣይኮኑን ኣምፅኦሞ ሻንጋይ ኩባንያ ዕደና ናይ ቻይና ባዕሉ ይምፅእዎ ነተን ጀነሬተራት እዘን ጀነሬተራት እዚአን ከዓኒ ንምንታይ ዕላማ ይምፅእዎ ንእሱ ማለት እዩ እሱ ነቲ ቀዳማይ ነቲ ላዕለዋይ ኣፕል ለቨል ንብሎ ንዕኡ ንምኩዓት ወይ እውን ንዕኡ ንምጥቃም ዘምፀን እምበር ዝኾነ ንቀፃሊ ዕደና ምሕፃብ ወርቅሎ ገለሎ ብዙሕ ነገራት ኣለዎ ኣብ ውሽጣቲ ትዛረብ ትኮንካ ማለት እዩ ንዕኡ እውን እኩል ኣይኮኑን ምክንያቱ ልዕሊ 180 ሜጋዋት እዩ ዝኣክሉ ንዕኡ ክትገብሮ ማለት እዩ ስለዚ ለቲና ብዛዕባ ኤርትራ ዝኾነ ሓሳብ የብሉን እስያስ ኣንድነታዊ ስርዓት እስያስ ዝኾነ ብዛዕባ ኤርትራ ሓሳብ የብሉ ኤርትራ ብፀዓት ምስ ኢትዮጵያ ጅረያ ኢትዮጵያ ክንደይ 250 ሜጋዋት ኣለዋ ካብ ሃይድሮ ኤሌትሪክ ትረክቦ ማለት እዩ እዛ ንእሽተይ ጅቡቲ ከዓ 100 ሜጋዋት ኣለዋ ስለዚ ሲ ኤርትራ እስያስ ሕልሙ ኤርትራ ኩሉ ግዜ ትሕቲ ኢትዮጵያ ትሕቲ ጅቡቲ ትሕቲ ማንም ሃገር ክትከውን እዩ
ድልየቱ ዝኾነ ፕሮግራም የብሉ ዝኾነ መደብ የብሉን ህዝብና እኩል ናይ ፀዓት ሓይሊ ኤሌትሪክ ንክረክብ መደቡ ይኮነን ህዝብና ክርህቦ መደቡ ይኮነን ህዝብና ናይ ኢኮኖሚ ለውጢ ከምፅእ መደቡ ይኮነን እስያስ ብዛዕባ ኤርትራ ዝሓዞ ዝኾነ ነገር የለን። ብኣንፃሩ እስያስ ዕላማ ናይ እስያስ እንታይ ኤርትራ ብፀዓት ናይ ኤሌትሪክ በሎ ብናይ ኢንዳስትሪ ፅላት በሎ ገለ ነብሳ ከምዘይትኽእል ምግባራ እዩ። እሱ እቲ ናይ ራዛ ናይ ኣቦሓዛይ ዕላማ ይወራርስ እዩ ስድሩ ሓቦታቱ ኣብኡ ንኤርትራ እንታይ ነብሳ ኣብቲ ግዜ እቲ ኤርትራ ነብሳ ትኽእል ነ ኣብ 1958 ኤርትራ እንታይ ነራ ነብሳ እትኽእል ሃገር ነራ ኣፍሪቃስ ካልአይቲ ዝዓብየት ናይ ኢንዳስትሪ ሃገር ነራ ሽዑ እንታይ ይብሉ ነይሮም ነብሳይ ትኽእልን ያብሉ ነሩ። እዚ ከዓ ሴም ቲንግ ነብሳ ከምዘይትኽእል ንምግባራ ዕላማ እዩ ዘለዎ እምበር ዝኾነ ናይ ኤርትራ እኩል ፀዓት ኤሌትሪክ ንክትረክብ መደብን ዕላማን የብሉን። በቃ ነቲ ህዝቢ እናተሃለልካ በቃ ነቲ ህዝቢ ብሕማም እንትክሳቀ እዚ ከምዚ ዓንተወይ ዝበልኩካ እዚ ናይ ኤሌትሪክ ጉዳይ ዘን ጀነሬተራት ኣብ በለዛ ዘለዋስ ብምንታይ እንትሰርሓ ብካትራም እንትሰርሓ ናቱ ከዓ ካርቦን ሚኒክሳይድ እዩ ዘመንጩ ካርቦን ሚኒክሳይድ ከዓ ኣብ ጥዕና ሓደጋ ኣለዎ። ስለዚ እዚ እስያስ ኪኖ ዘምፃሉ ናይ ኤሌትሪክ ፀዓት ፍታሕ ንህዝብና ዘስዕበሉ ጉድኣት ይበዝሕ። ኩሉ ግዜ እስያስ ንህዝብና ፅቡቅ ሓሲቡ ይፈልጥኒ ካብ ጥንቲ ጥቅምቲ ጀሚሩ እውን ንፅቡቅ ሓሳብ ናይ ህዝብና ንጥቕሚ ናይ ህዝብና ሓሲቡ ወይ ዓሊሙ ወይ መዲቡ ኣይፈልጥን እዩ። ፅቡቅ ሓውቲ ክሊት ትቀፅልና በካ ሓውሲ ኢራቅ ብጣዕሚ ፅቡቅ። ስለዚ ሓውቲ ክሊት እስያስ ብዕደና ወርቂ ጥራሕ ዘይኮነ ነቲ መሬትና ይኹን ነቲ ህዝብና ክጎድኦ ዝሓስብ ዘሎስ ወላ በዘን ጀነሬተራት ውን ከምዚ ትብሎ ፀናሕካ ሕማቅ ካትራመ እንድሕር ዳኣ ዝተፋ ኮይነ ሲ እንድሕር ዳኣ እቲ ካትራመ ከዓ መሬትን ንፋስን ዝብክል ተኮይኑስ ወላ በዘን ጀነሬተራት ገሪ እዩ ሃስያ ከውርደሉ ማለት እዩ ነቲ መሬት ነቲ ህዝብን። ብጣዕሚ ፅቡቅ መግለፂ። እስከ ንዓኻ ሓውቲ ክሊት እሰያስ ኣፈወርቂ ኣብዚ እዋን ንህዝብና ዝኸውን ዕላማ ሳለዎ ድዩ ክትገልፅዎ ኮ ፀኒሕኩም ኢኹም ንህዝብና ዝጠቅም ዕላማ ሳለዎ ድዩ ብዝሕጂ ግዜ እስያስ ኣፈወርቂ ንህዝብና ዝጠቅም ዕላማ በቃ ነቲ ህዝብና ነቲ መሬትና ዝኸውን ዕላማስ ኣለዎ ድዩ ወላ ንእሽተይ ዕላማስ ኣላት ያ እንታይ ድዩ? ካብ እስያስ ፅቡቅ ነገር ምፅባይ ማለት ዕሽነት ወይ የዋህነት እጂ ሰብ ክርድኦ ዘለዎ ነገር እንታይ እስያስ ኣሽንኳይ ኣብዚ ሕጂ ሓንቲ እግሩ ናብ መቃብራ ኣቢላ ኩሉ ዓቕሙን ጉልበትን ናይ ምሕሳብ ኦምርኡሲ ናይ ምምዝዛን ዓቕሙ ወዲቁ በቃ ብእርጋን ተጠስጢሱ ዘሎ ሰብኣይ ሕጂ ይኮነንሲ እቲ ቀደም ወዲ ኣርባዓ ከሎ መጀመርያ ነቲ ሃገር ክቋፃፀራ ከማን ሰናይ ዕላማ የብሉን። እስያስ ንህዝብና ዝኸውን ቅንጣብ ትኸውን ወላ ንእሽተይ ትኸውን ትኹን ጥዒቲ ዕላማን ሓሳብን የብሉን። ብኣንፃሩ እስያስ እንታይ ተሓስቡ ወላ ድሕሪ ሞቱ ኤርትራ ከመይ ገይራ ትስንክር ከመይ ገይራ በቃ እቲ ህዝቢ በቃ ኣደዳ ሕማም ኣደዳ መከራ ይኸውን ከመይ ገይሩ ኢኮኖሚ ናይ ኤርትራ ትሕቲ መሬት ይኣቱ ፀዓት ናይ ኤርትራ በቃ ከምዘይትስእ ይኸውን ሕጂ ከምዘይትስእ ይኮይኑ ዘሎ ኔጌቲቭ ኣትዩ ኢኮኖሚ ጥራይ ኣይኮነን ኔጌቲቭ ዝኣቱ ወላ ፀዓት ናይ ኤሌትሪክ ኔጌቲቭ ኣትዩ ሲ ኣብ ኤርትራ ዳርጋ ኣብ ህዝብና ኣብ ዓድና ሲ ዝኾነ ሰብ ዝጥቀም ነገር የለን ናይ ኤሌትሪክ ዝጥቀም ሰብ የለን ወይ ብኤሌትሪክ ዝስራሕ ነገር የለን። እዚ ዘምፅኦ ሃስያ እንታይ እዩ? በዚ ዘሎ ሓይሊ ኤሌትሪክ ኣብ ኤርትራ በዚ ዘሎ ፀዓት ናይ ኤሌትሪክ ናይ ኤርትራ ኢንዳስትሪ ክትክል ኣይትኽእልና ወይ ናይ ፀባ ካምፓኒ ናይ እንቋቑሖ ካምፓኒ ወይ ናይ ገለ ካምፓኒ ትዝቀለለ ቀሊል ዝበሃል ኢንዳስትሪ ክተክል ኣይትኽእልን ኢካ። ሓሳብ ናይ እስያስ እንታይ እዩ? ድሕሪ ሞቱ እውን ህዝብና ክሳቀ ብኢኮኖሚ ከምዘይሰርር ምግባሩ ጥዑይ ኤሌትሪክ ከምዘይረክብ ምግባሩ ካብኡ ዝኸፍአ ከዓ እንታይ በዚ ናይ ዕደና ኬሚካላት በሎ በዚ ናይ ኤሌትሪክ መመንጫዊ ፀዓት ዝጥቀመሉ ኤሌትሪክ መፍረይ ጀነሬት መግበሪ ዝብከል ንፋስ ምፍጣር በቲ ንፋስ በኪልካ ከዓ ንሰብ ኣደዳ ሕማም ምግባር እንተዘይኮነ እስያስ ዝኾነ ቅንጣብ ሓልዮት የብሉ ቅንጣብ ዕላማ የብሉ ንኤርትራ ምቕያራ እውን ዝኾነ ዓይነት መደብ የብሉ። ያ ትኽክል። ወላ ሓንቲ ንህዝብና ዝኸውን ወላ ሓንቲ ነገር ዕላማ የብሉን ሰንሰለት እዩ
ኣብ ብሓጉ ኣብ ሓጉ ዕላማ ይነበሮ ናብ ህዝብና ናብ መሬትና ኣቦኡ ከምኡ እስያስ ከዓ ከምኡ ወላ ወዲ እስያስ ተመፀዊን ዕላማ ኣይክህልዎን እዩ ኣብ ህዝብናን መሬትናን። ብጣዕሚ ፅቡቅ መግለፂ ሓውዘ ዝስከድዓ ከዓ ታሕቶ ንድሕርዳ ነፂራትካ ኮይና ወላ ስደግመልካ ማላ ንፅርቲ ኣሲራክ እዚ መጀመርታ ድሌት ናይ እስያስ እንታይ እዩ እኮ ኣብቲ ህዝቢ ዕላማ ክህልዎ ተኮይኑ ድሌታ እንታይ እዩ እዛ ግብረሰዶም እስያስ ኣፈርቂስ እንታይ እዩ ድሌት ናይ እስያስ ኣፈርቂ ነዚ ማእከል ሃገራውነት ናይ ሃገረ ሓማስያን እዚ ስልጣነ ፃዕድ ዘጋ ዝበሃል እዚ ናይ ትግርኛ ስልጣነ እዚ ናይ ደብረ ቢዘን ታቦትና ስልጣነ ንዕኡ ደማሲስካ ኣጥፊኢኻ ኣብኡ ዝፍጠር ጅግና ድዩ ኤል ድዩ ብዛዕባ ልዕላውነትን ሰራዊትን ዝሓስብ ዝኾነ ህዝብን መራሕን ኤሊትን እንዳጥፋእካ እንታይ ናብ ኢትዮጵያ ኣንድነት እዩ ሕጂ ዕላማ ናይ እስያስ ኣንድነት እንተኮይኑ ኣብቲ ሃገር ካልእ ዕላማ ክህልዎ ይክእል ክዋቃዒ ማለት እዩ ሕጂ ነዚ ከዓ ብጋህደ ንርኢ ኣለና ቀላል ኣብነት እንተርኣዩ ዋያ በዓል ወጣባ ዘርእሰናይ ዝበሃል ወዲ ምልሻ ስርናይ ባሕፂሩ ዘን ከድዓ ካብዛ ኩሉ ግዛይን ካብዛ ስራይን ተኣኻኺበንሲ ኣብ ትግራይ ኮይነን ብረት ዓጢቐን ንሰራዊትና ክቀትላ ክወግኣ ዝፀንሓ ትማል ትማል ኣሽሓት ገንዘብ እንዳዋፃ በቃ ጌታቸው ሰሜን ብላዕ ኣስመራ ስሒትካያ ደምስሳ ድምሰስ ኣለዎ ሰራዊትና ገለ ተባሂሉ እዚ ዘይበሃል ፈቐራ ይፀኒዑ ልክ ዓምቲ ናይ ሻድሻይ ወራት ከም ኣያት ሓሊፋ ዝ ኣርባዕተ ዓመት ሕጂ ነዘን ከጣዓ ነዘን ኣንፃር ሰራዊትና ኣንፃር እቲ ሃገር ዝኾኑ ንዕዮም እያ ሕጂ ፃውዒት ትገብረሎም ዘላ ንኤርትራ ካኣቱ ሕጂ ዕላማ ንድሕርዳ ኣለካብቲ ሃገር ሲ ንሓደ ቀጣዕ ኣይኮንካ ንትእትዎ ንሓደ በታ ሃገር ዕላማ ዘለዎ ሰቢኻ ትፅውዕ ነቲኦም ብዛዕባ እቲ ሃገር ብዛዕባ እቲ ሰራዊት ብዛዕባ እቲ ልዕላውነት ብዛዕባ እቲ ሕጊ እንዳባ ብዛዕባ እቲ መሬቱ ብዛዕባ እቲ ህዝቢ ብዛዕባ እቶም ስድራ ስዋኣት ብዛዕባ እቶም ስንኩላን ዝሓስብ ሰብ ወይ ብዛዕባኦም ዝሓትት ሰብ ኣብ ጥቓ እንዳ እስያስ ግብረሰዶም ኣይትቐርም ኢኻ ትስጎም ንሪኦም ኣለና ኣብዚ ኤምባሲታት ማሕበረኮማት ብምሎም ብሰራዊት እንተሓቲቶም ከይተሓቱ ናብ ሰራዊት እዚ ደም ወፂና ይነኣፍና ኣብሎም ብዛዕባ ስድራ ስዋኣት እንታይ ይኮኑ ደቂ ስዋኣት እንታይ ይኮኑ ስንኩላት ሕራይ እንታይ ይኹን ቁጠባናኸ ከመይ ይኸይዳሉ ከመይ ንገብር እንድሕልሎም በዚ እንተሓቲትካየን እንታይ ንኾና ደሜን ድርህፃል ማይ ገሪፈስ ደም ርህፃ ብሕርቃል ሕጂ እዎ ገበን እዩ። ስለዚ እንተ ደኣ ነዚ ትሕቲ ሃገራውነት ድብልኦ ኮይነን እቲ ዘገርም ከዓ ነዚ እንተሓቲትካ ትሕቲ ሃገራዊ ኢካ ትበሃል ብሰራዊት ብዛዕባ መፃኢ ቁጠባና ብዛዕባ ስንኩላንና እንታይ ይኹኑ ስድራ ስዋኣትና እንታይ ይኹኑ ኢልካ እንተሓቲትካ እዚ ትሕቲ ሃገራዊ እዩ ንብሉ ትሕቲ ሃገራዊ ኢካ ትበሃል እታ ትፍቀደካ እንታይ እያ በቃ ባንዴራ ሒዝካ ምስዕሳዕ ጥራይ እታ ኣርባዕቶም ግንበት ትፅዋዕ ትስዕስዕ ኣብኣ ጨፊርካ ትኸይድ ትወዲያ ካልእ ሕቶ ትበሃል ከተልዕል የብልካ። ስለዚ ረኣይዋ ቀላዚ ወጣባን ንመንድያ ክፅውዕ ፀኒሓ እዛ ሰለስተ ግዜ ዝኸዳዓተትና ከዳዕ ወዲ ከዳዕ ወዲ ኣንድነስ በቃ ኣረጋዊ ሓጎስ ንዓበቶ ትፅዋዕ ኣለካ ህዝቢ ናፊቕካ ካይ ህዝቢ ንቀታሊኡ ዝናፍቕ ህዝቢ የለን ንሕና ሓማሴድ ከምኡ ይኮና እዚ ሃገራዊ ሓማሴና ንቀታሊ ናይ ንናፍቕኒ ኢና ናፍቆት ትባሃል የብልና ናብኡ ጥራይ ኮፈላ ናፍቆትና ዓረር እዩ ናፊቕናዮ ዘለና ዓረር እዩ ኣንፃር ዘን ከዳዓሲ ከምኡ ጌርና ናፊቕናዮ ዘለና የለን ምክንያቱ እዚ ናይ ጴጥሮስ ሰሎሙን እዚ በቃ ከዳዕ ወዲ ከዳዕ ኣዓደን ኣቲና ዝቆራርፅና እየን ከለመን እሱና ናፊቕናዮ ዘለና ክንገብሮ ኢና ከ ንእሸይ ጥራይና ትፅበ ዘለና ሕጂ እዚኣ ከዳዕ በቃ ሶሎሜዳ ንዓእቶ ኣብ እደዴእደዴ በቃ እዚ መን ዝበሃል እዛ ወዲ ምልሻ ስርናይ ኣብ ስዊዝ ዘላ ዘርእሰናይ ህዝቢ ከናፍቅካ ንዓእቶ ዘርእሰናይ ሲ ኣብ ትግራይ ኮይና ንዳ 37 ነታ ሃደቃ ገዲፋታ ከይዳ ሲ ብረት ሒዛ ንትግራይ ረኪባትና ብረትና ትዝዕጥቕናያ ብረትና በቲ ዝዕጥቕናያ ብረት ጌራኻ ነታ እናተ ኣህዶኣ ብጉርሁ ስርናይ ኩናት ጌራትላ ጉርሁ ስርናይ ተጠሊዓ ከዓ ከይሓፈረት ባዕላ ከምኡ ትብሎ የሴፍ ሕኳር ትበሃላላ በቃ ኣቲና ፋሕፋሕ ኢልና ዳኣ እምበር ኩናት ጀሚርና ነርና ገለ ትብል ከይሓፈረት ማለት ሕጂ ነዚ እኔ እንድፅዋዕ ዘሎ ናብ ኤርትራ ንዕእተው ተባሂሉ በቃ ህዝቢ ናፊቅኩም ከምሰሓኩም ከኣለ ሓወይና ነምሰሓክን ከመይ ጌርና ኢና ንሕና ነምሰሓክና ብሰንከን
ስድራና ሰም ኪሎም ኣሎ ሕጂ ሕጂ የሕዋት ናሲ ኣብ በሩ ስር ናይ ዝወገ ኣቶ ዘቕሰናይ ሰም ኪሉ ቃኘዎ ኣሎ ኣብኡ ዝቆተሎቶ ዝመተ ሰበይቱ እንታይ ኮይና ብደይ ሰብኣይ ተሓድር በቃ ዘኽቲማ ደቃ ኣዘኽቲማ ንኦ ብደይ ኣቦኹም ዝዓቡ ጌረኖስ ሕጂ ናፊቕናኩም ኣቤት ናፍቆት ናፍቆትና እንዳ እስያስ ናይ ኣንድነት እዩ ናፍቆትና ግን ካልእ ናና ናፍቆት ሕጂ ዞም መንእሰያት ናና ሓማሴና እውን እዚ ተረድእዎ ዕላማ እንተትህልዋ ነቶም ሰብ ዕላማ ነቶም ብዛዕባ ዞም በዓል ዘርእሰናይ በዓልቲ ወዲ ባሻይ ዝበሃል ዝቆተልዎም ይሕዋትናን ዘዘኽተምኦም ደቆምን ብዛዕባኦም እንታይ ንግበር እንታይ ካሕሳለዎም እንታይ ቁጠባ ንፍጠር ዝብል ንዑ ኣይተእትዎን እያ ዘላ ንዑም ኣይኮነትን ትፅውዕ ዘላ ንመን ነዚኦም ዓንድነታውያ ምትእኽኻ ስለዚ ዕላማ ኣብዚ ሃገር ድላይ የብላ እስያስ ዕላማ ክትገብር ድልት የብላ ናብ ንሰብ ዕላማ ነቲኦም ሰብ ቅንዕና ነቶም ሰብ ተግበርቲ ንዖም ነቶም ሓለምቲ ንዖም እያ እንዳጥፈአት ክትከይድ ፀኒሕ ስለዚ ሲ መሳሕካ ክረክባ ስፅዋዓለ ዓረርከኖ ምሳሓኪና ዓረርከ ንቆል ሰኪና ደቂቃ ረሳሓት ምልሻ ሰነ ትኽክል ሓውዘዝ ወ ዕላማ የብሉን እቲ ዕላሙ ሲ እቲ ሰብ ክርድኦ ዘለዎ እቲ ዕላሙስ ኣንፃር ትናትና ረብሓታት እዩ እስያሲ ኣንድነት እዩ ዝደሊ ናይ መወዳእታ ዕላሙ ንኩሉ ኣፍሪስካ ሲ ናብ ኣንድነት እያ ኣንድነት ምስ ሕብረት ምስ ኢትዮጵያ ከዓ ዝደልዮ ሃገራዊ የለን መሰረቱ እውን ስድራና ሲ ስድራና ንሜዳ ዝኸድሉ ምክንያት ሲ ምስ ኢትዮጵያ ሓንቲ ሃገር ስለዝኾኑ እዩ ነዚ ክፈላለዩ እዮም ነታ ሃገር ናትና ሃገር ናትና ታሪክ ናትና ቋንቋ ናትና ባህሊ ናትና ስልጣነ እቲ ዕቅብ ሃገር ንክፈጥሩ ኢሎም እዮም ደሞም ንዕፅምቶምን ከስኪሶም በቃ ኣብ በረኻ እንዳሓደሩ ክንደይ ጥሜትን ክንደይ ፅምእን ተሳጊሮም ኮይዶም ሕጂ እስያስ እቲ ናይ እስያስ ኣንፃር እዚ ናይ እስያስ ዕላማ እዩ ሽዑ ኣብ ሜዳ ከለዉ ተትፈልጥዎ ነሮም እስያስ ሓደ ኢዱ ናብዚ ሓደ እግሩ ናብዚ ሓደ ዓይኑ ናብዚ ገለ ቦታት ይኮም ምጉሓፍዎ ነይሮም ኣይምቐበርዎን ከማ ንኣሞራ ገለ ምሃብዎ ስለዘሽክዖም ግን ስለዘታለሎም ከምቲ ኩሉ ግዜ ትብልዎ ኣመንቲ ሕብረተሰብ ስለዝኮንና ስለዘታለሎም እዩ ስለዚ ናይ እስያስ ዕላማ ሲ ንሕብረተሰብ ዝኸውን ነዚ ሃገርና ትኸውን ዕላማ የብሉን እቲ ዕላምኡ ኣንፃር እዚ ኩሉ እንትናና እዩ ኣንድነት ስለዝኮነ ኣንድነት ከዓ ዝደልዮ የለን ናባኻ ዓወት ሓወይ ፅቡ ጌርኩም ገሊፅኩም ሓውዘዚ ብጣዕሚ ኣነፂርክያታ ናይ መወዳእታ ሕቶውን ናባኸ እያ እስከ ቅድሚኣ ግን ክተነፅረለ ደልዩ ዘለኹ ስለምንታይ እዚ ሓይሊ ኤሌትሪክ ናብ በለዛ ክኸውን ተደልዩ ምናልባት ክንፅረሉ ኣለዎ እቲ ኣብ ሕርጊ ጎይኑ ርሕጂ ግን ናብ በለዛ ምፅዎ ኣሎ ሞ ፅቡ ጌርቲ መንእሰይ ክንፅረሉስ ንምንታይ ዕላማ እዩ እቲ መብራህቲ ከ ንከባቢ ስምራ ጥራይ ድዮም ኢሎም እንታይ ዝገብሩ እቲ ካልእ ኣብ ርሑቅ ቆጠራ ዘሎ ህዝብና ከንታይ ንዑ ከ ዕላማ የብሉ እንዲ እስያስ እዚኣ ንእሽ ያነፅራ ሞ ብታ ናይ መወዳእታ ክንከይድ ና እቲ በለዛ ክኸውን ዝደለይሉ ምክንያት መጀመርታ እቲ ይዕኑድ ናይቲ ሓይሊ ኤሌትሪክ ንበለዛ ኣምን ባደሮ ንዓዲ ንፋስ ንምድሪ ዝን ዝኸይድ ካብኡ ድብገስ ካብቲ ሓይሊ ኤሌትሪክ ካብ ግዜ ጥልያን እናትሒዙ ኣብኡ ስለ ዝፀንሐ ምስቲ ትራንስፎርመር እዮም ሕጂ ዋሂዶም መንዘን ጀኒነታ በቃ እቲ ምድሪ ዝን ዝኸይድ ዘሎ እቲ ፓሎታት ናብ ምድሪ ዝን ዝኣቱ ሲ ቀጥታ እቲ ትራንስፎርመር ምስ ሓይሊ ኤሌትሪክ ናይ በለዛ እዩ ዘሎ ንዓዲ ንፋስ ዝኸይድ ንባደሮ ዝኸይድ ንድባርባ ዝኸይድ ኩሉ ኣብኣ እዩ ዘሎ ሕጂ ምስቲ ትራንስፎርመር ኣዋሂዶም ቀጥታ ናበይ ይኸይድ ኣሎ ማለት እዩ ካልእ ኣይገብሩን ሕጂ ንኣብነት ኣብ ምድሪ ዝን ድሕር ገይሮምን ንዕኡ ዳግማይ ፓሎታት ደኺልካ ናብ ዓዲ ንፋስ ክትሰዶ ንድባርባ ክተከፋፈል ገለ ግዜ ክወሲድ እዩ ብቐሊል ኣብነት ግን እታ ሓይሊ ኤሌትሪክ ኣብኡ ስለ ዘላ ንስኡ ጥራይ ዋህድ ኣቢልካ ነቲ ዝርግሐ ናብ ዓዲ ንፋስ ገለ ዘሎ ብቐሊል ትረኽቦ ካልኣይ ማእከል ስለ ዘላ ንምባደሮ ንዓዲ ንፋስ ወላቲ ዕደና ናይ ዓዲ ንፋስ ምስ ክልቴና ምስ ናይ ምባደሮ ምስ ናይ በለዛን ናይ ዓዲ ንፋስ እዩ እቲ መሬት ዝብሕጎብ ዘሎ ሓደይቲ ናይ ዕደና ዝፈልጠኢና ቀደም ኣትሒዝና እቲ ተተኺሉሉ ዝነበረ ናይ ወርቂ ኣበይ ኣሎሲ ኣብቲ ኣፍ ደገ በለዛ እዩ ዘሎ ኣብ ኣፍ ደገ ካብቲ ኣፍ ደገ ዓዲ ናይ ዓዲ ንፋስ ሳብ ኣፍ ደገ ናይቲ በለዛ እዩ ዘሎ ሕጂ ዓድታትና ብምሉእ እቲ መሬት እቲ ንፍትዎ መሬት ኣብኡ ዘሎ እዚዩ ተፃዊትና ዝዓበናሉ መዓት ለምለም ሳዕሪ ዝበቕሎ ኣዝዩ ባህ ዘብለና ኣብ ግዜ ክረማት ንዑ እየን ሕጂ ብሓጉገን ከጥፍኦ ስለዚ
أنت ماكلت بوتا سرخونات بقليل كات حيل إلكتريك ترانسفورمر من رخابين يرتي الآن. طبوا حوز إذا حطونا بخندي حاسب يعني يرى إنه وحصل تزارب كاجنا بحاول تخلي تحلفا مو مو أنا بعدل كبكة بس كحاول تخلي زن جنرا تاب تقمي عدنا أي تخبر خمس وعلاب تذاك قامي كنا نتصور ثاني إحنا الزمن سيني لا يكون النتن حقني و كامن زلو ويكقبل زلو. اوكي ثانك يو زمن اسي مچم نسلاسان اربعه عامت ببروباغندا بحاسوت انتخان نزعوركا سرعت موخا نزعاتو تسفا زي فصم قروس دما سرعت مئمان قديفو نزن حنا نهبو چبتن حقن كامن دسيبلن وي لابو معناتي مغنياتو سرعت لاتينا كل جزئ منشي ناي آتاويو كاب حاسوتيو ويمون مغنيات مقصليو عبسلطان مسنحيو انتايو حاسوت متلاليو ازمن اسي نتي باعي نزريو زولو قودقات ويمون نتي باعي نزريو ودكات كأمن كخيلالو نعانا يمننا نزخون اسابونا يمننا نتي أبايتا زولو كونننتقن كأمنو ندلن احنا مالاتيو ابزي بزعبا عدنا خنزارب انكلنا قدمينا عدنا استخايد لنا هاقرات هالوا ناب انكويدو انتاي قد اتامتيو كر انك عزاب ندل مالتيو بحفش اسي ناي وركي قد ات اتزوم صف فقر مريد اتزوم صف مبكالة كبابي اتزبر زوم مياتن اتي زد فو سبن ريو كأمن ندلي مخنياتو حق حقي كل جزي حق عبايتا نزلو تراي كأمن زلو سب سب تسفاي نبرني سب كل جزي نينا إذا أمن نتزدي جبتن زده ساسن إذا أمن ما نتيو سب نزي كون تسفاي أمن انتهاليو كينوت أنقوالا إذا بلو كال مخنياتي اللان ما نتيو سلازي إزمن إسي إذا خبابي نبدح الحجي زفت سام أبز خباب زي إز خباب زي ما أكل نايزة هاجري حمبرت نايزة هاجري زي أيو ما يكابز بوتا إز بقص زخون نجار نايزة هاجري زي أخا خاب زي إز بقص إز بوتا زي أنت تأفيو ويون إز أبز خباب زول لهزبي بنايت عنا قد أت أنت قاتي موس تهاجر وين كم هاجر كت كأومس لزي تخل نزت ترديو نزع بعالم نازع قات أمزلنا ناي pollution ناي toxic chemicals مو سب ريو عمينو كستاك جبر كخلاله كم مزازن سخ خلاله نلتي نازع يكون شيء نتزلك كونة تاع كون نجار نتاع مدر زلك كون نت حكي تختي له خيد خيد خلاله ما تدري زي قرننا ويعيش الناس قيد كا ما عند بالجن مزازله حنت جزئ نزح سو كسبسي كل جزئ سياسة دقمة صبغت مثل على حنت جزئ من أنت عن كيف كاسي انتي حنت جزئ سبت جاجي كاسي يدو حنكات نعيدو كلا جزئ سبت جاجي كخ حنكات نعيدو سال ساين تجاجي كاجن يدو حنكات نعقيد ويون سال جزئ أنت عن كيف كاسي سخاز يكون سخاء من برت أمني يكون أمن سلزي نزاس سلاسان أربعة عامد نحصد بروباغندا شيء زنبر سرعة لاتينا كم مان حدش ترانسفورميشن ويون مسجار ناي مسجار وقت خدالو زمن سينة حق خاقبوله يزلو أمبر سقول كا نزازم حصد قبل تقول كا كنو يوهنت ويعيشن زخونة ترقوم يقولون سلزي نت كون النت كأمنه نت أبايت هذا اللي كون النت نتي عنوت نهرترا نتي كيميكازوم صعبين نتي سراويتنا هذا اللي كونت سراويتنا بزي بكونغو ترا زغون صغير كم زي بلي كرتد بدله كمون هزبنا نايكونام رهوا نايكونام زبار رهوا يقول ناب برتش غريز هذا سلزسي إيرتراس بحاسيرو مدراويس يقول كونا لاموني نزي حق أزخ أخرد أخلاله نزي حق أزسي بس ناس رعت كرد أخلاله كينو كال بوليتيكا مزرع منا ما نتي طب بغا حاو تخلي سكا حاو زي نابا حتى إيران تغينا يا كل جيزي نبلينا زي من إسي حجس فقادة نعدي خا إذا عدنا كتكبرا أبتشاه بتسحنا الله زنبادرو زمدريزين حجي نخدم ساس بكا غدغات كخون مريتو عنيو بكا بسمخ نسناس ابري بكا كدالو بتحلو ذا الكتريك اوريدي اوهيدن علوه
ነዚ ኤን ናይ ምድሪ እዚ ናይ ዓዲ ንፋስ ናይ ኦልሬዲ ናይ ድባርባ ብሓጊ ጎኖ እቲ ህዝቢ እውን ኣብ ፍርሒ እዩ ዘሎ። በቃ እቲ ህዝቢ ከምኡ ይመሰሎን ነይሩ። እቲ ዕደና ኣብቲ ድባርባ ከባቢ ዘሎ ህዝቢ ብሙሉእ እዩ ዘጉረምርም ዘሎ። ሕጂ ብጣዕሚ ጎልጓድ ኮይኑ ዝፈልጥዎ መሬት እቲ ብሩኽ መሬት እቲ ቅዱስ መሬት ዘራእቲ ኹን ጥሪቶም ዘፍርሉ ኹን ብሙሉ እንታይ ተቀይሩ? ጉድጓድ ተቀይሩ። ገና እቲ ስሚ እውን እዚ ስያናይት ዝበሃል እቲ ሓፈላ ናይቲ ዕደና እሱ እውን እቲ ፅልዋ ክሳብ ሕጂ ስለ ዘይተረድዑ ዘሎ እሱ ምስ ፈለጠካቲ ህዝቢ እንታይ ክኸውን ይሽዑ? ሕጂ እዚኣ ከዓ ኦልሬዲ ኣብ ድባርባ እቲ ግብሪ ኣለዋ። እዛ ናይ ምድሪ ዜና ናይ ምባድሮካ እዛ ኤሌትሪክ ጀሚረን ኣንህለት ናብ ኣያታ ጉዳይ ሕጂ ማለት እዩ። ሕጂ ክነብሮም ፀኒሕና ኢና ንዓመታት ቃልስና ንዘመናት ንስለ መሬትና እዩ ነይሩ። ተላዓል ወዲ መሬት እዩ ዝበሃል። በቃ ንናስ ተላዓል ወዲ ህዝቢ፣ ተላዓል ወዲ መሬት፣ ተላዓል ወዲ ታቦት እዩ ዝበሃል። ከምኡ እንዳበሊ ንሽሓት ዓመታት ምስ ዘናስላም ኹን ምስ ገለ ኹን ብምሉኡ ናይ ቱርኪ በሎ ናይ ግራይ በሎ ናይ ገለ በሎ ዘን ደቂ ጀበርቲ ግራይ ተሸኪመን ዝመፁ ኣሉ። እዚ ብምሉእ እሲ ንስለ መሬትና ስለቲ ታቦትና ስለቲ ሕጊ እንዳባና ስለ ቀውማና እዩ ንቋንቋና ኢና ሕጂ ምስሊ እዩ። እዚ መሬትና ምስሊናይ በቃ እቲ ንዓናይ ዝመስል እቲ መሬትና ኣዝና ኢና ንፈትዎ። ኣብኡ ዘለዉ ኣግራባቱ ድዩ ኣብኡ ዝመፅእ ናይ ክረምቲ ዕምባባታት በሎ ኣብኡ ዘሎ ኣዝርእቲ በሎ ዝተፈላለየ እንጣጢዕ ድዩ ስገም ድዩ ድንሽ ድዩ ኩሉ ዝህበና እሱዩ ሕጂ ክንስእኖ። ብፍላይ እዚ ናይ እምባደርሆ እዚ ናይ ምድሪ ዜን ኣዝዩ ሰፊሕ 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 መሬት ይክኳዕ ወላ እዚ ናይ ኣብ መንጎ በለዛን ዓዲ ንፋስ እንተሎ እሱ ከዓ ብምሉእ እዩ ክጠፍእ። ሕጂ እቲ ቅዱስ መሬትና እቲ ከተማታት ሰሪሕና ኣዝዩ ጥዑም ክሊማ ናይ ኣየር ዘለዎ ናይ ዛዕዛዕታ ናይ ግመ ዘለዎ ኣዝዩ ሰሓቢ መሬትና እሱ ሕጂ ሓንሳእ እናሓዋሮም ክበሕጎግ ማለት እዩ። ሕጂ እቲ ጭካኒየን ረኣይዎን እዚ እየን እቲ ዝገብርኦ ዘለዋ ክውንነት ከዓ ብዛዕባ እዚ መሬት ብዛዕባ እዚ ሕጊ እንዳባ ብዛዕባ እዚ ጤሳ ብዛዕባ እዚ ቁጠባ ዝሓትትን ብዛዕባኡ ዝሕለቕን ዝሓምምን ኣይቅርባኻን እየ ናብቲ ቦታ። እዘን ኩለን ጃሃል ዘረሳሓት ጀበርቲ ኣብ ቱርኪ ኮይነ ንሕና ሙስሊም ብራዘር ዲና ጀበርቲ ጃሃድ ፔን ዝበሃል ትካል ፈጢረን ውድብ ግን ዓፈርፈር ዝብላ ዝነበራ ርአየን ሕጂ ኣብኣትን ብእስያስ ከይደን ኩለን ኣስመራ ከይደን ካብ ቱርኪ ኤርትራውያንና ኤርትራውያንና ኮይና ማለት እዩ። ትማል ግን ንሕና መስሊም ብራዘር ዲና ንሕና ጀበርቲና ብሄራ ይተዋሃበና እዛ ሃገር እዚኣ ከዓ በቃ ልክዕ ከምቲ ንመሓመድ ግራይ ኮይና ዝመፀናዮ እሳ ክንቅፅላ ኢና። ትግርኛ ድበሃል የለን ኣጆኩማች ዝግኡ ኣብ ውሽጢ ስመራ ኮይና ኣድማ ጌርካ ዕገር ጊረንስ ትግርኛ ድበሃል የለን ከይትሰጉኡ ዝኾነ ስላማይ በልዎ ጥፍእ ወይ ተባሂል ሕጂ እዚኦም ብምለ እንታይ ኮይነ ተኣኪበን በቃ ኣብታ ግብረ ሰዶም ኣወስዒድ ኢትዮጵያዊት ኣብኣ ተዓቂበን ማለት ምስ እስያስ። ስለዚ እዚኦም ሃገራውያን ልዕሊ እዚ ሓቂ ወላ ሓንቲ የለን ሎ ሎም ብፍላይ ስበረሃዊ ድ ተራእዩ ወጣ ባስምዕዋ እታ ጀበርቲ ስደተኛ ኣወ ስምዒት ስምዕዋ እስያ ትብላ ዘላ ስምዕዋ ብተግባር ብሓፂሩ እቲ ኣባይታ ዝትግበር ዘሎ እቲ ኩውንነት ንዕቡ ምርኣይ እዩ ዘድሊ። እዚኦም ኩለን ጀበርቲ ትማሊ ኣጋዝያን ቅድሚ ምምፃና እንታይ እየን ድብላ ነይረ በቃ ኩለን ስዒድ ዶ ኣንዋር ዶ ሙስጣፋ ዶ ገለ ነበረ ሽመን ሎሚ ጠፊ እዩ የለን ኣብዚ ሶሻል ሚድያ ሽመን ኣይትርእየኒኻ ወደ ኣስመራ ኤረይ ገለ ቀይረን ብምሉእ እንታይ ክገብራ ውዕላ ነዚ ትግርኛ ከባልዕኦ ብኣውራጃ ገለ መዓት ኣካውንቲ ተኸፊቱ ምር መዓት ቆም እየን ክገብራ ዝውዕላ ተመሪሰን ከዓ ወዲ ኤረይ ኮይነን ከ ንኤርትራ ኣትዋላ ዝኩሉ ካብ ቱርኪ ከይደን ማለት እዩ። ስለዚ ክውንነት ርኢኹም እሰያስ ኣንፃር ዛ ሃገር ሓማሴና ንብለኩም እንህለ ተልዕሉ ኩሉ ዝነፀረት እንታይ ኣዕወት ብውሽጥን ብደገን ሓደየን ዘን ኣንድነታውያ በቃ ማልያ ቀይረን የኣክል በላ ንሓመዱ በላ ስምረት በላ ኣውራጃይና በላ ሲቪክ ዶ ገለዶ ይበላ ሲ ብምልአን ግንተ ንእሰያስ ትቃወም የላ ገሌ የላን ትቃውመአን ሰራዊትና ንልዕላውነትና ስንኩላትና ሰራዊትና በቃ ሓማሴን ዝበሃል ፀላይ ከም ዘለዎን ገይረን እንትዛረባ ሕጂ ሕጂ ብዛዕባ እስያት እንትዛረበ የለን ሻዕብያ ክብለያ ንዝውዕላ። ስለዚ እዚ
ንዓመታት ክኸይድ ፀኒሕኻ ሓደ ምዃነን እናለኩም ሕጂ ተዓዲመኒ ኤርትራ ኣትዋ ገለ ኣትዋ ኩለን ማለት ወላ ዘም ሕጂ ንሓመዱ ኢለን እንክድርብያ ፀኒሓ ካብ ካናዳ ካብ ገለ ብምሎም ኤርትራ ኣትዋ ኣለዋ እቲ ከኣቱ ዘይፍቀዶ እዞም ንዕጉዶፍ ኢልናዮም ደይሰምዑ እንዳ ሓደ ልቢ ኣይኣትሚኦም ኣይፍቀዶም እዚኦም ዋልታ ዝበሃሉ እዚኦም ሮዳታዶ ገለ ዝበሃሉ ሻዕብያ ኢና ገለ ኢሎም ማልያ ዝኸፈቱ ብምሉኦም ንኤርትራ ካኣቱ ይፍቀዶም ኦረዲ ሓሊፉ ካብ መንግስቲ ካብታ እንዳ እስያስ እንታ ሽሙ ናብ ዝደገ ይሕልፈን ካብ ዝኾነ ማሕበረኮም ድዩ ካብ ዝኾነ ኤምባሲ ድዩ ከይቶም ፅዎም ዞም ዋልታ ሻዕብያ ገለ ኢሎም ማልያታት ተኸደኑ ከይኣቱ ኣጠንቅቕዎም ተባሂሉ ሕጅራይ እዚ ንኤርትራ ይፍቀሎኒ መን ሕጂ ድኣቱ ወዲ ምልሻ ስርናይ 30 ዓመት ንኤርትራ ከድምያ ብረት ዓጢቐን ሰራዊትና ቀትላ ፀንሓ ትግራይ ኮይነን ሕጂ ሕጂ ገንዘብ ክዋፃ ፀንሓ ገለ እዚኦም ሕጂ ንኤርትራ ፍቅድ እዩ ምክንያቱ እታ ናይ መወዳእታ ሕጂ እንታይ እያ ደፊኢኻ ደፊኢኻ ንሰራዊት ነዚ ኤሊት ናይ ሓማሴን እቲ ሓማሴናዊ ኣጥፊኢኻ በቲንካ ናብ ትግራይ ናብ ኢትዮጵያ ምፅምባር ምክንያቱ ትዑንኮ ልዕላውነቱ ዘፍቅር ሰራዊቱ ዘፍቅር ኣንፃር ኣንድነት እዚ ሓማሴናዊ ጥራይ ካልእ ኩሉ ኣንድነት ኣብ ነዚ ከዓ ብተግባር ርኢና ኣለና ስለዚ ልዕሊ እዚ ሓቂ የለን ሓቂ ብዓይንካ እንዳረእኻ ብክውንነት እንዳረእኻ ስቂኢልካ ምድቃስ ከዓ ጥልመት ነቶም ስዋኣትና እዩ 78 ደሰውአና ንዓና ኣሚኖም እዮም ተሰውዮም ከቐፅልዎዮም ዝናሃና ልእላውነት እዚ ናሃና ሕልሚ እዚ ናሃና ዕላማ ከቐፅልዎዮም ኢሎም ነዚኦም ንኣሽ ወለዶ ኣሚኖም እዮም ተሰውዮም ስለዚ እምነት ናይ ኣቦታትካ ምጥላምካ ትዝኸፍአ ውርደተኛካ ዘይምውላድ ሕሸካ ማይ ከየትካ ምዃን ንሓይሽ ስለዚ ነቕሕም ክትወደቡ ንዕኦም ታሪክ ክገብሩ ንእዚኢና ንብሎም ያሓውዘዚ ክቕበልዎ እንተዘልዮም ኮ ናይ ብሓቂ እንተራ እቲ ስድራ ቤትካ ዓደቦካ መሬትካ ታቦትካ ዘቃፅል እሱን ሃገራዊ ፃዊዒት ክገብር ናይ ኣንድነት ሃገራዊ ደንበ ኣንድነት እዩ ዝበሃልቲ ሃገራዊ ነሱ ኮይኑ ዘሎ ናብኡ ፃዊዒት ክገብር እቶም ኩሎም መዓት ዋጋ መዓት መስዋእቲ ዘኽፈሉና ስድራ ቤታትና ደፅነቱ ክስደቱን ክንበታትን ዝገበሩ ወዲ ጣባ መፅያ እዛ ሰለስተ ግዜ ንሃገርና ከቢድ ክድዓ ዝኸድዐት መፅያ ኖ ኣነ ወላ ሓንቲ ይገብርኩ ናብዚ ሃገር ትብለሉ ደረጃ በፂሕ ንዘርእሰማይ ነዚ ንሰራዊትናን ንመንእሰያትና ንዋጋ ዝኽፍለ ፃውዒት ኣቕሪቡ ነዚ ኣረጋይ ሓጎስ ኩሉ ድላይ ይግበር ኣብዚ ሃገር ሲ ኣንፃር ዚ ሃገራውነት ናይ ሓማስ እዮን ዝኾነ ወላ ሓንቲ ኣብዚ ሃገር ፍቁድ እዩ ስለዚ ንኣንድነት ኣምኑ እተው ኢሉ እንታይ ገይርዎ ዘሎ ሕጂ ልዕሊ ዚ ክውንነትን ጭብጥን ሓቂ እንታይ የለን ማለት እዩ እቲ መንእሰይ ናይ ብሓቂ እንተርአ ከዓ ምንደልዩስ ሃገርና ምድሪ ብዳውነት ኣጋጢምዋ እንታይ ኮይና ኣላ ገረብ ዘይብላ ሃገር እያ ተሪፋ ዘለዋ እተን ኣብዛ ናይ ፍልፍል ሰለሙና ናብዛ ከባቢ ናይ ካርነሽም ዘለዋ ሳ ከዓ ብዕደና ገይሩ ኢሳያስ ከፅንስየ ጆኖሳይድ ክፍፅም እየ ኬሚካላት ክጉሑፍ እየ እንዳበለካ እንታይ ገብር ኣሎ ትመንሰይ ማለት እዩ እስ እቲ ሓቅን ጭብጥን ክውንነትን ሲ እንዳመፃና ብተደጋጋሚ ግዜ ኣብሪህና ንገሊፅና ኢና ጥራይ ትመንእሰይና እቲ ሓቂ ዝኣምን ከምቲ ትማል ብውሕዳትና ንደርግ ዲና ንጀብሃድ ኢና ነዚ ናይ እስላማውነት ሰዓርና ኣሎም እውን ብውሕዳትና እንታይ ክንገብር ኢና ጥራይቶም ናይ ብሓቂ ቁንዓት ደቂ ኣመንቲ ዝኾንኩ መንስያት እንታይ ግበሩ ተወደቡ ሰዓቡና ተተሓዝና ዓድካ ምእታው ጥራያ እዛ ኩላ ሎሚ ናይ ኣንድነት የዶ ናይ ወልደ ገባያ ኢላ ተተዓዳዲማ እንታይ ትገብር ዘላ ግን እንታይ ማለት እዩ እ ናይ ብሓቂ ጭብጢ ናይ መወዳእታ ሲ ድኾነ ኢስያስ ኖ እዚ ናይ ሃገራውነት ናይ ሓማሴን ኣጥፊኡ እየ ብዛዕባ ዝዕደና ዝድለያ ክገብር ይኽእል እየ ኢስያስ ዝገበርኩ ይግበር ሲ እንታይ እዚ ሓማስን ኣይዛረብኒ እዩ ኢሉ ከምኢኻ ዝብል ብከምኢኻ ናይ ብሓቂ ነቲ መንእሰይ እንታይ ገይርዎ እቲ ናይ ምዝራብ ወንና እቲ ናይ ቃልሲ ወንናስ እንታይ ገይርዎ ፀኒሑ ጥራይ ኤርትራዊ ይበል እምበር ዝኾነ ከይትዛረብ ብዛዕባ ሃገራዊ ነዶ ብዛዕባ ጀነራላት ዶ ብዛዕባ ማእኸል ነዶ ብዛዕባ ሃገራ ሓማስን ዶ ከይትዛረብ ጥራይ ኤርትራዊ ይበል ዝኾነ ኣብ ፍሉጦ ከይሃብካ ወግ ዓውነት ከይሃብካስ እንታይ ገይርዎ ፀኒሑ ሙሉእ ሙሉእ ኣዳኺምዎ ፀኒዑ ሕጂ ግን እቲ መንእሰይ እዚ ከባቢ ወላ ሓንቲ ኣብ ልዕሊ እዞም ፕሪፈር እዞም ትግራይ ትዕወት ዝብላ ዝነበራ እምኒ እንዳደርበያ ገለስ ድላየኒ ንድብላ ነረ ሕጂ ግን እቲ መንእሰይ ድሓን ኮይኑሎ እቲ ናይ ምዝራብ ወኒ ድዩ ናይ ቃልሲ ወኒ ድዩ እቲ ሃገራውነቱ ኣብ ፅቡቅ መፂሎ ጥራይ እቶም ተረዲእና ዘሎስ እንታይ ኣይንግበር ተረዲእና ከሎ ኣስቂጥና ኣይንኽት ኣብቲ ናይ መወዳእታ ስድራ ቤታትና ተበታቲኑ እዚ ናይ ዕደና እንታይ ከም ዘጋጥም ዘሎስ ትርእይዎ ኣለኹም ስለዚ ብዙሕ እንታይ ጌርና ኢና ምናልባት ልቦዋ መወዳእታ እንታለኩም ዕድል ክበኩም ኣጋጣሚ ተላቢና ኢና ነቂሕኹም ጥራይ ነቲ ኩንነት ተቐቢልኩም ተወደቡ ኢና ኣሎም ኣብ ውዳበ ይሓይሉ
ዓድታት ሃገረ ሓማሴን ውዳብ እዩ ኣብ ውዳበ ኢናኻ ንኣምን ሻዕብያ ስለ ዝተወደብና ኢናኻ ነቲ ተላይና ከራቲብናዮ ሕጂ ብቕንዕናና ብግርህናና ኣብ ስልጣን ኮፋቢልናያ ዘለና ጉጅለ ናይ ደቂ ምስሌነ ደቂ ኣንድነት ካብዛ ጨፋ ኩሉ ግዛይን ትግራይን ተኣኻኺበን ብምለን ደቂ ኣንድነት መቐፀልቲ ሃይለስላሴን ስለዚ ነዚኣ ንምጥፋእኻ ዳግማይ ሻዕብያ ተወዲብሎ እዚ ሃገራዊ ሓማሴና ተወደቡ እቲ ናይ ሻዕብያ መስመረቱ ሰይና ንብሎም ፅቡቅ ሓውሰ እዚ ኣብ ተክሊታ መወዳእታ ትብሎ እንተለካ ዓድል ክበካ ያ ሓውዘ ዘይድ ወንዲ ኩሉ ማለት ንኩሉ መፍትሒኡ ውዳበ እዩ ካብ ምንን ምባል ተወዲብካ ሽግርካ ምፍታሕ እዩ ንሃና ድሕረ ባይታ ድማ ኣብ ውዳበ እዩ እንተዘይንውደብ ነርና ንናይ ኦቶማን ወራራይ ምስዓርናዮም እንተዘይንውደብ ነርና ወይ እውን ኣብ ሓደ ላይን እንተዘይንስራዕ ነርና ንናይ ግብፃውያንን ናይ ኣምሓሩን ወራራት ኣይምስዓርናዮም ሕጂ እንኮ ነዚ ተሪፉ ዘሎ ሓድጊ መግዛእቲ ብኤርትራ ወይ እውን ባዕዳዊ ሓሳብ ተሰኪሙ ነዛ ሃገር ኣብ ዘይትምለሰሉ ጉድጓድ ከፋንዋ ዝሓስብ ሰብ ክንኣልዮ ንኽእል ብምውዳብ ጥራይ እዩ ኪንኡ እውን ነዛ ሃገር ካብቲ ወዲቓቶ ዘላ ናይ ኢኮኖሚ ሽግር ካብቲ ወዲቓቶ ዘላ ውድቀት ከነተሳ እንኽእል ብውደባ እዩ ዘይተወደበ ሰብ ነብሱ ክኸውን ኣይክእልኒ ንሃገሩ ውን ክኸውን ኣይክእልኒ ስለዚ ካብ ኩሉ መረረ ወፂና ውዳቤና ከነደልድል ከም እስራኤላውያን መሳርዕና ከነደልድል ንሃገርና ክንምለስ ንሃገርና ውን ዳግማይ ክንሃንፃ ዝዓበየት ሃገረ ሓማሴን ክንተክል ኩላህና ኣብ ሓደ ውዳብን ኣብ ሓደ መስርዕን ክንስራዕ ይላቡ የቀኒ ኣለ ዓወታ ሲራት ዘዚ ይ የቀኒልና ይሕወት ሓውዘ እዚ ሓው ተክሊ ብጣዕሚ ፅቡቅ ኣስተምሮምሲ እቲ መንእሰይ ከዓ ነዚ ሰሚዑ ነዚ ተረዲኡ ከተግብሮ ክኽእል ኣለዎ ውዳበ ዘየለ ሓይሊ ዝፈጥረልካ ከምዚ ክትብልዎ ፅናሕኩም ስለዚ ክንውደብ ኣለና እዞም መንእስያት ዘፍርሃና ነገር የለን ንወደብ እዚኣ ክብ ዝደሊ ይሕዋት ከዓ ካልእ ግዜ ብሃል ኣርስቲ ክንራኸብና ይቀኒልና ሰናይ ምሸት ቻ ይሕዋት ባይ ዓወታ ብኹምሸት ይሕዋት እንተበለ ኣብዚ ነ